ሲያበኝ ቆሽሻለሁ አምላኬ በድያለሁ ያለ እናት አሳደገኝ ያለ አባት ጠበቀኝ ያን ሁሉ ዛሬ ረሳው ጠበኝ ቆሽሻለሁ ያን ሁሉ ዛሬ ረሳው ጠበኝ ቆሽሻለሁ ከድንኳን ብታስገባኝ ሞገሰተክ የአፍኔን ምግባር ይዤ አስቀየምኩ ቅባም ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ እጠበኝ ቆሽሻለው አምላኬ ብድያለው ያለ እናት ያሳደገኝ ያለ አባት ጠበቀኝ ያን ሁሉ ዛሬ ረሳው እጠበኝ ቆሽሻለው ያን ሁሉ ዛሬ ረሳው እጠበኝ ቆሽሻለው ስማአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በክርስቶስ
ወንድሞች እህቶች ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን እድሜ ደሃ አላደረገን። ዛሬም ብዙዎች ሲሞቱ ብዙዎች ከዚህ ሲወሰዱ እኔና እናንተን እድሜ ሰጠን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከጥቂት ደቂቃ በኋላ እግዚአብሔር ቢረዳን ወገኖቼ፣ በተለይ በሐዘን ውስጥም ስላለን በአገራችን በሚሆነው ነገር ዘረኝነት ነቀርሳ ነው በስጋም በነፍስም የሚያጠፋ በሚል ርዕስ የእግዚአብሔርን ቃል እንነጋገራለን። ስለዚህ አንድ ሁለት ደቂቃ ብትችሉ ለሌሎችም በማካፈል እግዚአብሔርን ክብር እንድትገልጡ በዚሁ አጋጣሚ አሳስባለሁ። ከዛ ውጪ ሁለት ደቂቃ የንስሐ መዝሙር፣ ይህን መዝሙር አብረን እንዘምርና ሁላችንም ጥፋተኞች ነን፣ ሁላችንም በደለኞች ነን፣ ምናልባት ላይታየን ይችል ይሆናል። ስለዚህ ይህን የንስሐ መዝሙር ለሁለት ደቂቃ ለሶስት ደቂቃ ያህል ከሰማን በኋላ በቀጥታ ዘረኝነት ነቀርሳ ነው በሚል እንማራለን። እግዚአብሔር ይርዳን። ብትችሉ እንዳልኩት ለወንድሞች በማካፈል እግዚአብሔርን ክብር እንድትገልጡ በትህትና እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳግመኛ በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ሰነበታችሁ? እንደምን ከረማችሁ? በቸርነቱ የጠበቀን የእድሜ ደሃ አላደረገን የቅዱሳን የአባቶቻችን አምላክ እግዚአብሔር ለእኔና ለእናንተ ይህን ሰዓት አዘጋጅቶ ስለሰጠን ለጸሎት ለንስሐ ወደ እሱ ለመመለስ ይህን ወቅት ስላዘጋጀልን ይህን እድል የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ ባለን ጥቂት ደቂቃ እግዚአብሔር ቢፈቅድ የምንነጋገርበት ርዕስ ዘረኝነት ነቀርሳ ነው በስጋም በነፍስም የሚያጠፋ በሚል ይሆናል። መቼም ለእናንተ ይህንን ማስረዳት አያስፈልግም። በተለይ በአገራችን በኢትዮጵያ አሁን በህዝባችን ላይ የሚደርሰውን መከራ ስንመለከት፣ አዎ ህዝቡ እርስ በርሱ እየተጋደለ ትልቅ ጥፋት ስናይ ልባችን እጅግ ይሰበራል። ታዲያ በዚህ ትምህርት ውስጥ በምንችለው መጠን ልናይ የምንችለው አንድም የነገሩን አደገኛነት ከባድነት ተመልክተን የራሳችንን አስተዋጽኦ እንድናደርግ ነው ወገኖቼ። አዎ እንዳልኩት ዘረኝነት ነቀርሳ ነው፣ ዘረኝነት ካንሰር ነው። የካንሰር ባህሪው ታቁ እንደሆነ ካንሰር መጀመሪያ በሽታ ሆኖ ይወጣና የያዘውን ሰው በልቶ ይጨርሳል። ካንሰር ባህሪው እንደዚህ ነው። በዚህ ብቻ አይቆምም። መጨረሻ ላይ ካንሰር ራሱን በልቶ ራሱን ይጨርሳል። ዘረኝነት ካንሰር ነው ስንል ዛሬ በዘረኝነት የተለከፍን ወንድሞች እህቶች፣ ምናልባት ዛሬ የሚመስለን ለወገኖቻችን የቆምን እኛ የእኛ የእኔ ብቻ ለምንላቸው የቆምን መስሎ ይታየናል። መጨረሻው ግን ራሳችንንም በልቶ ያጠፋናል። ዘረኝነት ካንሰር ነው። ዘረኝነት ወገኖቼ በስጋም በነፍስም የሚያጠፋ ነው። ቅጣቱም የዘላለም እሳት ነው። ለዚህ ነው እኔና እናንተን እግዚአብሔር ይህን እድል ሲሰጠን ስለ ዘረኝነት በደንብ እንረዳ። ብዙ ሰዎች እኔ ዘረኛ አይደለሁም ይላሉ። እናያለን። ዘረኛ ናችሁ አይደላችሁም፣ ነህ አይደለም፣ ነሽ አይደለሽም፣ እናያለን። በተለይ ክርስቲያን ሆኖ ዘረኝነትን የሚሰብክ ዘረኝነትን የሚያቀነቅን ንስሐ ካልገባ ከመጥፋት አይድንም። አዎ ደግመዋለሁ ይህንን ነገር። ክርስቲያን ነኝ ብሎ በአብ ስም በወልድ ስም በመንፈስ ቅዱስ ተጠምቄያለሁ ብሎ ነገር ግን ዘረኝነትን በቀጥታም ይሁን በተዘዋዋሪ በኩል የሚሰብክ
ዘረኝነትን የሚያቀነቅን ዘረኝነትን የሚያበዛ ለሌሎች የሚያካፍል አው እንዲህ አይነቱ ሰው ወገኖቼ ንስሐ ካልገባ ከመጥፋት አይድንም። አው በዘረኝነት ምክንያት ሰዎችን የሚገድል ሰዎችን የሚያስገድል በመሳሪያም ይሁን ባንደበቱ በብዕሩም የሚገድል በመሳሪያም የሚገድል አው ድርጊቱን በአክሽን የሚፈጽም ሌሎች እንዲፈጽሙ በቃሉ በብዕሩ የሚያበረታታ አው ዘረኝነት እንዲስፋፋ የሚያደርግ ሌሎች በዚህ ምክንያት ሰውን እንዲገሉ የሚያደርግ ንስሐ ካልገባ ወገኖቼ አው በስጋም በነፍስም ለዘላለም ይቀጣል። ስለዚህ የሚገድል የሚያስገድል እሱ አሜሪካን ሀገር ተቀምጦ አውሮፓ ተቀምጦ አውስትራሊያ ተቀምጦ ዘረኝነትን የዘራ ሌሎች እንዲገድሉ አው የሚያስገድል እንዲገሉ የሚያደርግ ማንኛውም በመሳሪያ የገደለ ባንደበቱ የገደለ በቴሌቪዥን ወጥቶ አው በፌስቡክ ላይ ወጥቶ ባንደበቱ የገደለ ሰዎች እንዲገድሉ ያነሳሳ በብዕሩ የሚገድል የሚያስገድል ከድርጊቱ ተጸጽቶ ካልተመለሰ ለዘላለም ይሞታል። የዘላለም እሳት ይጠብቀዋል። ለዚህ ነው እኔና እናንተም በማወቅም ባለማወቅም ገብተን ከሆነ ዛሬ በተባለ ቀን በንስሐ እንድንመለስ ነው። ሰውን ገድለሃል ወንድሜ እህቴ፣ ሰውን ገድለሻል፣ ሰውን ገድለናል፣ አስገድለናል። ልዩነትን ሰብከሃል፣ ሰብከሻል። የኔ ዘር ከሌላ ይበልጣል ብለሽ ለኔ ወገን ብቻ ይጠቅማል ብለሽ አው ልዩነትን አብዝተሽ አው አባስተሽ አድርገሻል፣ ሰብከሻል፣ ሰብከሃል፣ አብዝተሃል፣ ሼር አርገሃል። የሐሰት ወሬ ለወገን ይጠቅማል ብለህ አው ካንተ ለመጣህ አውራጃ ለክልሌ ይጠቅማል ብለ የሐሰት ወሬ ለወገኔ ይጠቅማል ብለ አብስተሃል፣ አስፋፍተሃል፣ ሼር አድርገሃል፣ ተናግረሃል። ንስሐ ግባ። አው አለበለዚያ ከእግዚአብሔር ፍርድ አታመጡ። እህቴ ሆይ ይሄን አርገሽ ከሆነ አድርገን ከሆነ ንስሐ ንግባ፣ ከእግዚአብሔር ፍርድ አናመልጥም። አው ዘረኝነትን በቃላችን ዘረኝነትን በጽሑፋችን ዘረኝነትን በብዕራችን አድርገን ከሆነ ለሌሎች አስፋፍተን ሼር አድርገነው ከሆነ በእኛ ምክንያት ሰዎች ኢትዮጵያ ውስጥ ሰው ሞተው ከሆነ ወገኔ አታመልጥም። ስለዚህ ህሊናህን ጠይቀህ ህሊናሽን ጠይቀህ ህሊናችንን ጠይቀን ወደ እግዚአብሔር ዛሬ በንስሐ እንመለስ። የዚህ የትምህርት አላማ ዘረኝነት ነቀርሳ ነው በስጋም በነፍስም የሚያጠፋ ብለን ተነሳ። የትምርቱ አላማ ወገኖቼ በዘረኝነት ህይወት ውስጥ በማወቅም ይሁን ባለማወቅ የገባን ሰዎች ዘረኝነት በስጋም በነፍስም ጥፋት እንደሚያመጣብን ተረድተን በንስሐ ወደ እግዚአብሔር እንድንመለስ ለማሳሰብ ነው። በማወቅም ይሁን ባለማወቅም ይሁን ዘረኝነት መስሎንም ይሁን ሳይመስለንም ይሁን ለወገኖቻችን ለኛ ወራጃ ልጆች ለኛ ክልል ልጆች ይጠቅማል ብለን ሼር አድርገን ጽፈን በእኛ ምክንያት ሰው ሞቶ ከሆነ ወገኔ ንስሐ ግባ፣ እህቴ ንስሐ ግቢ፣ ሁላችን ንስሐ እንግባ። አለበለዚያ ከእግዚአብሔር ፍርድ አናመልጥም። ህፃናት አልቅሰዋል፣ እናቶች አልቅሰዋል። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ወላይታ ነኝ ብለን ከዚህ ጽፈን ከአውሮፓ ጽፈን ሌሎች እኛ እዚህ የሞቀ ቤት ተቀምጠን ሰዎች እንዲተራረዱ አድርገን ሼር አድርገን ሌሎች የጻፉትን አብዝተን ሼር አድርገን አከፋፍለን ከሆነ ንስሐ ግባ፣ ንስሐ ግቢ፣ ንስሐ እንግባ። ስለዚህ ወገኖቼ ዘረኝነት ነቀርሳ ነው። ዘረኝነት በስጋም ይገድላል ወገኖቼ፣ በነፍስም ለዘላለም እሳት ይዳርጋል። ቅድም እንዳልኩት ዘረኝነት ካንሰር ነው።
የካንሰር ባህሪው ቀደም እንዳልኩት መጀመሪያ ያዘውን ሰው ይገድላል። ይቀጥልና ራሱን ይገድላል። ዘረኝነት እንደዚህ ነው። መጀመሪያ ላይ የኔ ክልል ተበድሏል ብለን እንጮሃለን። አዎ ሌላውን እንገላለን። ከኛ ክልል ውጪ የሆነውን ሰው እንገላለን እና አስገድላለን። ትንሽን ቆይና ወደኛው የካንሰር ባህሪ ወደ ራሱ ይመለሳል። ወደ አውራጃ እንመጣለን። ደምቆ ክልላችን ትንሽን ቆይና ወደ ወረዳችን እንገባለን። ራሳችን በልጠን እናጠፋለን። በዛ አይቆምም። ወደ ቤተሰባችን እንገባለን። ወደ ማማና ወደ አባባ ቤት እንገባለን። በሐሳብ ልዩነት ያለው ወንድማችንን አናቱን ብለን እንገለዋለን። አትግደል ያለውን የእግዚአብሔርን ህግ ተላልፈን እናታችንን ልጅ የማየን ልጅ እንገላለን። ዘረኝነት ነቀርሳ። ስለዚህ ዘረኝነት የሰበከ በቤተ ክርስቲያንም ውስጥ ይሁን በፖለቲካው ዓለም ኖሮ ወይም በፌስቡክ ላይ አክቲቪስት ነኝ ብሎ ዘረኝነትን የሰበከ ከእግዚአብሔር ፍርድ አያመልጥ። ንስሐ ባይገባ ወደ እግዚአብሔር ባይመለስ ከእግዚአብሔር የዘላለም ፍርድ አለበት። ለዛ ነው ያመጣ ነው። ዘረኝነት ነቀርሳ ነው። በስጋም ያጠፋል፣ በነፍስም ያጠፋል። ወገኖቼ ዛሬ ስንት ወንድሞቻችን ሞቱ በኢትዮጵያ? 100 ምናምን ሰው። ለምን ለምን ወገኖቼ? አዎ ወንድማችን ስለምን ተገደለ? ለምን? ለፖለቲካ ጥቅም ተብሎ? አዎ የስልጣን ላይ ለመውጣት ተብሎ? አዎ እግዚአብሔር የሰራዊት ጌታ እግዚአብሔር ይጠይቃል። ወታመልጥም ወንድሜ ይመነኝ፣ በንስሐ ባትመለስ ከእግዚአብሔር ፍርድ ማምለጣች። ከሰው ልንደበቅ እንችላለን፣ ከሰራዊት ከእግዚአብሔር ግን ልንደበቅ አንችልም። አሁን ጥያቄ አለኝ። ወንድሜ እህቴ፣ ዘረኛ ነህ? ዘረኛ ነሽ? ዘረኛ ነህ? በተለይ ክርስቲያን ሆኖ ዘረኛ የሆነ ወዩት አለበት። ዘረኛ ነህ ወንድሜ? ዘረኛ ነሽ እህቴ? ራሳችሁን ጠይቁ፣ ራሳችንን እንጠይቅ። ለሰው ሁሉ ፍትህ ትቆማላችሁ ወይንስ የሚያንገበግባችሁ ለሰው ልጅ ፍትህ? ለሰው ሁሉ ልጅ ለእግዚአብሔር አምሳያ የተፈጠረ ሰው ነው፣ የእሱ በደል የኔ በደል ነው ትላላችሁ? ወይንስ የኔ አውራጃ፣ የኔ ወረዳ፣ የኔ ክልል ነው የምትለው? ራስን ጠይቅ። የእኛ ሰው የምትለው የአንተን ክልል ሰው ነው? የአንተን አውራጃ ሰው ነው? አዎ። ዘረኛ ነህ? ዘረኛ ነሽ? ዘረኛ ነን? በአውራጃህ በክልልህ ጉዳይ ትቆጫለህ? ስማኝ ባክል፣ ክልሌ ተበድሏል። አዎ ክልሌ ተበድሏል ብለህ ትቆጫለህ? በደሉን ለሰው ሁሉ ታወራለህ? በደሉን ለሰው ሁሉ ታባዛለህ? ሼር ታረጋለህ? ሌሎች እነንቶኔ እነከሌ እነሱ ናቸው እኮ የእነንትና ዘሮች ናቸው እኮ እንደዚህ ያደረጉት ትላለህ? ታስብላለህ? ሼር ታረጋለህ? ይህን ያደረጉት ትላለህ? አብዝተህ ትጮሃለህ? ዘሬ ተጎዳ፣ አማራ ነኝ ተጎዳው፣ ኦሮሞ ነኝ ተጎዳው፣ ትግሬ ነኝ ተጎዳው፣ ወላይታ ነኝ ተጎዳው ብለህ ትጮሃለህ አብዝተህ? ወይንስ ለሰው ልጆች ሁሉ ሰው ሁሉ የተባለ የእግዚአብሔር ፍጥረት ነው ብለህ የሰው ሁሉ መብት ሲረገጥ ራስን እኔ ራስ መብት እንደተረገጠ ሰው ሁሉ አላግባብ ሲሆን እኔ ራሴ አላግባብ ሆኛለሁ ብለህ ነው የምትቆመው? ስማ ወንድሜ፣ ስሚ እህቴ፣ አዎ በክልልህ ጉዳይ የምትቆጭ ከሆነ በአውራጃህ ጉዳይ የምትጮህ ከሆነ አንተ ዘረኛ ነህ፣ ዘረኛ ነህ። በተለይ ክርስቲያን ሆነ የራስህ ክልል ብቻ የኔ አውራጃ ብቻ ተበደለ ብለህ የምትጮህ ከሆንክ አንተ ዘረኛ ነህ። ንስሐ ባትገባ ትጠፋለህ። ንስሐ ባትገቢ ትጠፊያለሽ። ንስሐ ባንገባ እንጠፋለን። አንዳንዶች የሚያነሱ ጥያቄ እንዴት አውቃለሁ እኔ ዘረኛ መሆኔን ይላሉ። ቀላል ነው ወገኔ፣ ዘረኛ መሆንህን መፈተሽ ትችል። ራስን ጠይቀው። አውራጃዬ ክልሌ ተጎድቷል የምትል ሰው ነህ?
የኔ አውራጃ ተጎርቷል፣ የኔ ክልል ተጎርቷል፣ የሌላው ግን ትዝ የማይል አው ያንተ ክልል ብቻ ተጎርቷል የምትል የሌላው ግን ትዝ የማይል አዋን ተዘረኛ ነህ። አማራ ሆነ ለአማራ ክልል ብቻ የምትጮህ አንተ ዘረኛ ነህ። ኦሮሞ ሆነ ለኦሮሞ ክልል ብቻ የምትጮህ አንተ ዘረኛ ነህ። ትግሬ ሆነ ለትግሬ ክልል ብቻ ለትግራይ ብቻ የምትጮህ አዎ አንተ ዘረኛ ነህ። ደቡብ ሆነ ለደቡብ ክልል ብቻ የምትጮህ አንተ ዘረኛ ነህ። አዎ አማራ ሆነ ለአማራ ክልል ብቻ የምትጮህ አንተ ዘረኛ ነህ። ኦሮሞ ሆነ ለኦሮሞ ክልል ብቻ የምትጮህ ሆነ አንተ ዘረኛ ነህ። ትግሬ ሆነ ለትግሬ ክልል ብቻ የምትጮህ የምትንገበገብ ከሆንክ አንተ ዘረኛ ነህ። አዎ ወላይታ ሆነ ለወላይታ ብቻ የምትጮህ አንተ ዘረኛ ነህ። ሲዳማ ሆነ ለሲዳማ ብቻ የምትጮህ ከሆነ አንተ ዘረኛ ነህ። ለሱ ብቻ የምትጮህ ከሆነ ግን ቤኒሻንጉል ትዝ የማይልህ፣ ጋምቤላ ትዝ የማይልህ፣ ዶርዜ ትዝ የማይልህ፣ ከምባታ ትዝ የማይልህ፣ ከፊቾ ትዝ የማይልህ፣ ስሙንም የማታውቀው ደዋሮ ዝም ትዝ የማይልህ፣ ሐመር ትዝ የማይልህ፣ አፋር ትዝ የማይልህ፣ ኦሞ ትዝ የማይልህ ሰው ነህ ሆንክ አንተ ዘረኛ ነህ። አዎ አንተ ዘረኛ ነህ። የራስህን ክልል ብቻ ሆኖ እነዚህ መኖራቸውም ትዝ የማይልህ፣ ሐመር መኖሩ ትዝ የማይልህ፣ ኦሞ መኖሩ ትዝ የማይልህ አንተ ዘረኛ ነህ። ንስሐ ባትገባ አዎ ለዘላለም ትጠፋለህ። ልብ አድርገህ ስማኝ እባክህ፣ ልብ አድርገሽ ስሚኝ ባክሽ። ሁሉ ተጎርቶ ልብህ እያወቀው ኢትዮጵያውያን ከዳር እስከ ዳር ምስራቆች፣ ሰሜኖች፣ ደቡቦች፣ ምዕራቦች ተጎርተው ልብህ እያወቀው መንፈስ ቅዱስ በልብህ እያሳደረው አንተ ግን የኔ ክልል ተበደለ የሚል ስሜት አለ አንተ ዘረኛ ነህ። የራሴ ለምትለው ጎሳ የምትጮህ ሌሎች ወገንህ ግን መኖራቸውን እንኳ የማታውቅ ግድ የሌለ ከሆንክ አንተ ዘረኛ ነህ። አዎ በኢትዮጵያ ውስጥ ስንት ጎሳዎች እያሉ አንተ የምትጮኸው ለራስህ ጎሳ ብቻ ከሆንክ አንተ ዘረኛ ነህ። አንቺ ዘረኛ ነሽ። እኛ ዘረኞች እንደዛ የምናደርግ ከሆነ ከሰላም ከእርቅ ይልቅ የጠብን ወሬ የአንድነትን ያይደለ የልዩነት ወሬ ትወዳለህ። እሱ ያስደስታል። እሱን ለመስማት ትፈልጋለህ። ከሰላም ይልቅ ከህብረት ይልቅ ሊታረቁ ነው ከማለት ይልቅ የአማራ ክልልና የእንትና ክልል፣ የኦሮሞና የእንትና ክልል፣ የደቡብና የእንትና ክልል ይሄ ልዩነት ያስደስታል፣ ለመስማት ትጓጓለህ። አንተ ዘረኛ ነህ። አንተ ዘረኛ ነህ። ንስሐ ባትገባ ለዘላለም ትጠፋለህ። ክርስቲያን ሆነ በአብ ስም ተጠምቀህ በወልድ ስም ተጠምቀህ በመንፈስ ቅዱስ ስም ተጠምቀህ ምድራዊ ዘርን ጎትተህ የሰማዩ ዘርህን ረስተህ የኔ ክልል የኔ ቄ የኔ አውራጃ ካልክ አንተ ዘረኛ ነህ። ንስሐ ግባ። አንተ ዘረኛ ነህ። ገንዘብህን ለክልልህ ታዋጣለህ፣ የሌላውን ግን ትዝ አይልህም። አዎ አንተ ዘረኛ ነህ። የምታወጣው ለአንተ ክልል ብቻ ከሆነ ለሌላው ግን ጆሮ የማይሰማ ከሆነ አንተ ዘረኛ ነህ። የኔ ለኔ የኔ ዘር የኔ ክልል የምትል ነህ። የኔ ወገን የኔ ክልል የኔ ሃይማኖት ታበዛለህ። አዎ አንተ ዘረኛ ነህ። እግዚአብሔር ግን የሁሉም ነው። ስማኝ ባክ፣ እግዚአብሔር ግን የሁሉም ነው። ክርስቶስ በሁሉም የሁሉም ነው ሆኖ ሳለ አንተ ግን ትልቁን እግዚአብሔርን እንዳንተ ትንሽ ልታረገው ፈልገ የኔ ነው ትላለህ። አንተ ዘረኛ ነህ። ትልቁን እግዚአብሔር ብቻ የኔ ነው ትለዋለህ። አዎ አንተ ዘረኛ ነህ። በንስሐ ባትመለስ አንተም ትጠፋለህ። ባትመለሽ አንቺም ትጠፊያለሽ። ባንመለስ እኛ ሁላችን እንጠፋለን። እስቲ ረጋ ብላችሁ አስቡት።
ግን ማስተዋል ኢትዮጵያውያኖች እንደው ማስተዋል የጠፋብን እንዴ? ኢትዮጵያውያን ምን ሆነ ነው ማስተዋል? እስቲ አስቡት፣ በተለይ በአሜሪካ ሀገር የምንኖር፣ በአውሮፓ የምንኖር፣ በአውስትራሊያ የምንኖር፣ በአረብ ሀገር የምንኖር እስቲ እናስተውል። በገዛ ልጆቻችን እንየው። እኛ ልጆቻችንን ትምህርት ቤት ልከናቸው በዘራቸው ምክንያት በደል ቢደርስባቸው ምን ይሰማናል? ታዲያ ባንተ እንዲደርስ ያልፈለከውን በሀገሩ ኢትዮጵያ በተባለች ሀገሩ የኖረን ህዝብ አንተ እዚህ ክልልና አንተ እዚህ ክልልና ብለህ ከዚህ ለምን ተጽፋለህ? አንተ ዘረኛ ነህ። ከእግዚአብሔር ፍርድ አታመልጥ። ንስሐ ግባ። አዎ ባንተ ላይ እንዲደርስ የማትፈልገውን በሌላው ላይ ትጭናለህ። በራስህ እንዲሆን የማትፈልገው በሌላው ላይ ታደርጋለህ። በራስህ እንዲሆን በሌላው አታድርግ የሚለውን ህግ ትሽራለህ፣ ትጠይቃለህ። የገዛ ልጆች በትምህርት ቤት አው የገዛ ልጆቻችን ትምህርት ቤት ልከናቸው በከለራቸው በዘራቸው ምክንያት ቢገፉ ምን ይሰማናል? እኛ ግን አሜሪካን ሀገር ዋሽንግተን ዲሲ ተቀምጠን ዛናባላለን፣ ጽሁፍ እንጽፋለን። የእኛ ተማር የተማርን ሰዎች ህዝባችን ላይ ሸክም እናበዛለን። አንተ ግን ዘረኛ ነህ። ንስሐ ባትገባ ትጠፋለህ ለዘላለም። ንስሐ ባንገባ ለዘላለም እንጠፋለን። በሌላው ሀገር እየኖርክ ባንተ ላይ ያልተደረገብህንና በሌላው ሀገር በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በአረብ ሀገር ሌሎች ባንተ ላይ ያደረጉትን አንተ ግን እዚህ ቁጭ ብለህ አገሬ ኢትዮጵያ የዘረኝነትን ትሰብካለህ። ሰዎች በዘረኝነት እንዲባረሩ ታደርጋለህ። አንተ ለዘላለም ትጠፋለህ ንስሐ ካልገባ። እግዚአብሔር መንፈስ እንደዛ ነው የሚለው። አዎ አንተ በሰው ሀገር ስትኖር ሌሎች አንተን አክብረው ኖረው፣ በሰው ሀገር ስትኖር ልጆችህንም አክብረው ኖረውልህ፣ አንተ ግን በጽሁፍ ሼር በማድረግ ዘረኝነትን ትሰብካለህ። ንስሐ ባትገባ ትጠፋለህ። አንተ በሞቀ ቤት እየኖርክ በሞቀ ህይወት እየኖርክ መርዝህን ትረጫለህ፣ ታባዛለህ፣ ሸር ታደርጋለህ፣ ታከፋፍላለህ። አንደበት እሳት ነው። በአንተ ምክንያት ብዙ ነፍሳት አልፈዋል፣ ዛሬም አልፈዋል። 100 ሰዎች ብዙ ሰዎች አልቅሰዋል። ንስሐ ባትገባ ትጠፋለህ። የጻፍከው ያጻፍከው ሼር ያደረግከው የገደልከው ያስገደልከው ንስሐ ባትገባ ለዘላለም ትጠፋለህ። አዎ ስለዚህ ወገኖቼ ዘረኝነት ካንሰር ነው። ካንሰር ደግሞ መጀመሪያ የያዘውን ሰው ቀጥሎ ራሱን ነው የሚያጠፋው። ይሄ ነው ዘረኝነት። ይመስልሃል ዛሬ እኔ ትግራይ ነኝ ትግራይ ተበደለ ትላለህ? ይመስልሃል ዛሬ አማራ ነኝ አማራ ተበደለ ትላለህ? ይመስላል ዛሬ ኦሮሞ ነኝ ኦሮሞ ተበደለ ትላለህ? ይመስላል ዛሬ ደቡብ ነኝ ደቡብ ተበደለ ትላለህ? በኋላ ግን እዛው ትጨራረሳለህ። ዘረኝነት ካንሰር ነው። በአውራጃ ትሄዳለህ። አማራ ክልል ከሆንክ ወሎዬ ነኝ ትላለህ፣ ደብረ ማርቆስ ነኝ ትላለህ፣ ጎንደር ነኝ ትባላለህ። ትግራይ ከሆንክ አክሱም ነኝ ትላለህ፣ ሽሬ ነኝ ትላለህ፣ እንደ ስላሴ ነኝ ትላለህ ትባላለህ። ደቡብ ብትሆን እንደዛው። ዘረኝነት መጨረሻ ላይ ራስን ኦሮሚያም ቢሆን እንደዛው። በኋላ አርሲ ነኝ ትላለህ ትባላለህ፣ ወለጋ ነኝ ትላለህ ትባላለህ። እዚህ ጋር ቆም። ዘረኝነት ካንሰር ነው። ካንሰር ሌላውን አጥፍቶ ራሱ ይጠፋል። ስለዚህ ወገኔ ንስሐ ግባ። በተለይ ክርስቲያን ነኝ ብሎ ተጠምቆ በዘረኝነት ጉዳይ ውስጥ የገባ የጻፈ ያጻፈ የሰበከ ሼር ያደረገ ንስሐ ይግባ ዛሬ ጀምሮ። እግዚአብሔር ፍርዳ ያመልጥ። እግዚአብሔር ፍርዳ ያወጥ። በራስህ እንዲሆን የማትፈልገውን በሌላው ለምን ታደርጋለህ? በሞቀ ህይወት በሞቀ ቤት እየኖርክ አውሮፓና አሜሪካ በልጆች እንዳይደርስ የምትፈልገውን አንተ ለምን በሰው ልጆች ታደርግ? ለምን በደሃ ልጆች በወገኖቻችን ታደርጋለህ? አይ ክርስትናችን፣ አይ ክርስትናችን 2000 ዓመት የኖረች ክርስትና። አዎ ክርስቲያን ሆይ ክርስቲያን ስማኝ፣ ወንድሜ ስማኝ፣ ክርስቲያን እህቴ ስሚኝ፣ ክርስቲያኖች ስሙኝ። ክርስቲያን ሆይ አላወቅክም እንጂ አንተ ሺህ ዓመት ተምረህ 2000 ዓመት ተምረህ ዛሬም ዳዴ ትላለህ እንጂ
ዛሬም እንደ ህፃን ልጅ ትሄዳለህ እንጂ 2000 አመት ኖረ ዛሬም እንደ ህፃን ትሄዳለህ እንጂ አንተ እኮ አንቺ እኮ እኛ እኮ የአንድ ዘር ሰዎች ነን። እኛ እኮ የአዳም ልጆች ነን ወገኖቼ። እኛ እኮ ከክርስቶስ ዘር የተወለድን ነን፣ የአንድ ዘር ነን። ክርስቲያን ስማኝ እባክህ፣ አማራ ነኝ አልክ ክርስቲያን፣ ኦሮሞ ነኝ አልክ ክርስቲያን፣ ትግሬ ነኝ አልክ ክርስቲያን፣ ደቡብ ነኝ አልክ ክርስቲያን፣ የክርስቶስ ዘርነትን ሕያው የማይጠፋውን ዘርነትን ዝቅ አድርገህ አፈር የሆነ ዘርነት ምድራዊን መረጥክ ክርስቲያን፣ ትጠፋለህ፣ ንስሐ ባትገባ ትጠፋለህ። እንግጩ ነው ነገር። እኛ ግን እኛ ክርስቲያኖች የእኛ ዘር የአንተ ዘር የእኔ ዘር የክርስቲያኖች ዘር የማይጠፋ የማይበሰብስ ሕያው ዘር ነበረ። ሰማኸኝ? ከክርስቶስ የተገኘ ሰማያዊ የሆነ ዘር። አየኸው? አንተ እኮ ያ ነበርክ። አንተ ምድር ላይ ቀረ፣ አንተ ጎንደር ላይ ቀረ፣ አንተ ትግራይ ላይ ቀረ፣ አንተ ሱማሌ ላይ ቀረ፣ አንተ ኦሮሚያ ላይ ቀረ። አንተ ግን ያንተ ዘር ያንቺ ዘር የማይጠፋው ከሕያው ዘር ነበር የተወለድከው። አየህ? የተወለድከው ከማይጠፋ ዘር ነው፣ ለዘላለም ከሚኖር ያም ዘር ክርስቶስ ነው። ያም ዘር መንፈስ ቅዱስ ነው ወገኔ። አንተ እኮ የእሱ ነህ። ራስን አዋርደህ ዝቅ ብለህ ከሌሎች ጋር ዝቅ አድርገህ ዘረኛ ሆንክ። ንስሐ ባትገባ ትጠፋለህ። አንተ ከዛ ትውልድ ነህ፣ ከክርስቶስ ትውልድ። ስለዚህ ወገኔ በዘረኞች ስራ ውስጥ የገባህ በማወቅም ባለማወቅ ንስሐ ግባ ዛሬ። የዘረኞችን ሀሳብ ያራገብክ፣ ለሌሎች ያወራህ ያስወራ ሳታጣራ የመሰከርክ፣ ለሌሎች የነገርክ፣ ዛሬ በእኛ ምክንያት ብዙ ሰዎች እያለቁ ነው፣ ንስሐ ግባ። አንተ የምትጮህለት ዘር የምድር ዘር ነው። አንተ የምትጮህለት ዘር የጊዜ ጉዳይ እንጂ እርሱም ጠፊ ነው። ምድርም ጠፊ ነች። የማይጠፋው ዘር ግን ከሰማይ የተሰጠው ነው። የማይጠፋው ዘር ግን ከክርስቶስ የተገኘው ዘር ነው። የማይጠፋው ከሰማይ የተገኘ ዘር የተሰጠ ዘር ነው። የማይጠፋው ክርህ ነው ወንድሜ። የማይጠፋው መስቀልህ ነው ወንድሜ። ክታብህ ነው ወንድሜ። ስማኝ፣ ማህተብህ ነው ወንድሜ። ሁሉን መውደድህ ነው ወንድሜ። መስቀልህን ይዘህ ክርስቶስን መከተል ነው ወንድሜ። የማይጠፋው ለዘላለም። አማራ ነኝ ብትል ትጠፋለህ። ኦሮሞ ነኝ ብትል ትጠፋለህ። ትግሬ ነኝ ብትል ትጠፋለህ። ክርስቲያን ወርዶ በሀገርም የሚወሰን አይደለም ክርስቲያን። ክርስቲያን እኮ የክርስቶስ ነው። ክርስቶስ ደግሞ የሁሉም ነው። አየህ? ለዘላለም ለመኖር ብትፈልግ ብትሻ፣ ሰይጣንን ክደህ ልዩነትን አቁመህ አንድነትን ስበክ። ለአንድነት ዛሬ ስራ። ለዘላለም መኖር ከፈለግ ክርስቲያን፣ ሰይጣንን ክደው ልዩነት አሁን ዘረኝነትን ስበክ የሚለው እሱ ነው። እሱን ክደህ ዛሬ ለህብረት ስራ፣ ለአንድነት ስራ። በጥፋትህ ተጸጸት። ባይሆን ግን አንተም አውራጃህም ክልልህም ኢቭን ሀገርም ቢሆን ይጠፋል፣ ምድርም ትጠፋለች፣ ጨረቃም ይጠፋል። ስለዚህ ለሰማዩ ለማይጠፋው ሀገር የዛ ሀገር ዘር ነን። የሰማይ ዘር ነን እኛ ወገኖቼ። ስለዚህ ዘረኝነት ነቀርሳ ነው፣ በስጋም በነፍስም የሚያጠፋ። ስለዚህ ተጠንቀቅ፣ አስብበት። በእግዚአብሔር ቀን አንተም አውራጃም ክልልህም የምትለው አገር እንኳን የምትለው ሳይቀር ይጠፋሉ፣ ይቀልጣሉ። የማይጠፋው ሰማያዊ አገር በክርስቶስ ደም የተገኘው ያ ነው። ለዛ ስራ ዘረኝነት ነቀርሳ ነው። ንስሐ ግባ፣ ንስሐ ግቢ፣ ንስሐ እንግባ። አለበለዚያ እንጠፋለን። ይልቁንም ዛሬ አሁን፣ በተለይ ዛሬ አሁን ለሰላም፣ ለእርቅ፣ ለአንድነት እንስጋ፣ እንስራ፣ እንትጋ። ንስሐ ገብተን ለሰላም፣ ለእርቅ፣ ለአንድነት፣ ለህብረት፣ ለአብሮነት እንስራ። ልዩነትን ብትሰማ ሰምተህ እንዳልሰማ በልበ ሰፊነት ነገሮችን ያዝ። ችግሮች ይኖራሉ ሁሉ ቦታ። ትላንት ችግሮች ነበሩ፣ ዛሬም ይኖራሉ። አሜሪካን ሀገር ችግር አለ፣ አውሮፓ ችግር አለ፣ አውስትራሊያ ችግር አለ፣ ኢትዮጵያም ችግር ይኖራል። በሰሜን ችግር አለ፣ በደቡብም ችግር አለ፣ በምስራቅም ችግር አለ። ችግር መቼም ይኖራል። ስለዚህ ልዩነትን ብትሰማ ችግርን ብትሰማ
ሰምተህ እንዳልሰማ በልበ ሰፊነት ነገሮችን ያስ ያላወቁት ነገር ይኖር ይሆናል በል እንጂ ፍርደ ገምድል ሆነ አትበይን። አንተ ዳኛ አይደለህም። እከሌ ነው እንዲያርገው የዚህ ዘር ነው እና ከሌ ናቸው አትበል። አታቆም አትፍረድ። ማስረጃ ሳይኖር አትፍረድ። ይፈረድብሃል። ከውሸት ጋር አትተባበር። ዘርህ ስለሆነ ዘሬ ነው ብለህ በውሸት አትመስክር። የእግዚአብሔርን ሕግ በመሻረት ትቀጣል። ስለዚህ ልዩነትን ብትሰማ ወደ ሰፊ ሁን። ልዩነት ወደ አንድነት እንዲመጣ በርትተህ ስራ፣ በርትተሽ ስሪ። በማታውቀው ፍርደ ገምድል አትሁን። በሌለህ መረጃ ይሄ ነው ብለህ ድረትን እንትን ብለህ ከእግዚአብሔር ፍርድ አታመልጥን። ፈራጅ እሱ ነው። ከሌ ነው ያደረገው፣ ከሊት ነው ያደረገችው፣ እነ ከሌ ዘሮች ናቸው ብለህ አትፍረድ። ማታውቀውን እግሮች ለሰላም አንደበት ለህብረት ሩጫ ለአብሮነት ይሁን ከዛሬ ጀምሮ። አለበለዚያ ይፈረድብሃል። ትዕግስት አድርግ። የጠመመውን በየዋህነት አቅና። ፍትህ ላጣ ለሁሉ ሰው ጩህ። የዚህ ዘር ነው የዚህ ዘር ነው የእኛ ዘር ነው የእኔ ዘር ነው የሚባል ነገር አይደለም። ለሁሉ ሰው ጩህ። እግዚአብሔር የሚወደው እሱን ነው። ወገኖቼ ለእኔ የእኔ የምትለውን ብቻ አይደለም። በውጊያህም ቢሆን እግዚአብሔርን ይዘህ ችግር አለ እንኳን ብትል እንደ እግዚአብሔር ሀሳብ ተዋጋ እንጂ በቀለኛ ሀሳብ አይኖርህ። በቀል እግዚአብሔር ነው። እነንትና ተበቀሉን፣ እነንትና እንዲህ ያደረጉን፣ ስለዚህ እኔ በቀላለሁ። የሰራዊት ጌታ እግዚአብሔር ግን እንደዛ አለ፣ በቀል እኔ ነው አለ። ለእግዚአብሔር አሳልፈ ስጥ። አንተ ግን በየዋህነት አቅነው ነገሩ። ዘረኝነት ነቀርሳ ነው። አይን ላይን አይናችንን ስላጠፉን አይናቸውን እናጥፋ አትበል። ይልቁንም አንድ ለወሰደብህ ሁለት ስጠው፣ ቀኝህን ለመታ ግራህን ስጠው። ይሄ ለሌላ ሰው አይደለም፣ ለአንተና ለእኔ ነው የተጻፈው። ለማን መስሎህ ነው ክርስቶስ ይህን ሕግ ሲሰጠን ለማን ነው የሰጠው? ኧረ ንገረኝ እባክህ፣ ለማን ይመስልሃል? ጃኬትን ቢወስድ ሱሪን ጨምርለት፣ ቀኝን ቢመታ ግራህን ስጠው የተባለው ለማን ይመስልሃል? ለማን የተጻፈ ይመስልሃል? ወንድሜ እስቲ አስበው። ክርስቲያን አንድ ለወሰደብህ ሁለት ስጠው። አዎ ግራህን ለመታ ቀኝ የእግዚአብሔር ሕግ ነው። ልታሻሽለው አትችልም። ላሻሽለው አልችልም። ክርስትና እንደዚህ ነው ወገኖቼ። ክርስትና በፍቅር ማሸነፍ ነው። ሞቶ ህይወት መስጠት ነው እንጂ ሞቶ መግደል አይደለም። የሚገድሉ ገዳዮች ናቸው። እነሱ የአባታቸውን ስራ ይፈጽማሉ ዛሬ። አዎ የሚያስገድሉ ገዳዮች ናቸው። እነሱ የአባታቸውን ስራ ይፈጽፋሉ። በጽሁፋቸው የሚገድሉ አሉ። እዚህ አሜሪካ ቁጭ ብለው፣ አውሮፓ ቁጭ ብለው፣ አውስትራሊያ ቁጭ ብለው፣ አረብ ሀገር ቁጭ ብለው በቆንጨራቸው እዛ ኢትዮጵያ ደግሞ የሚገድሉ አሉ። በመሳሪያቸው የሚገድሉ አሉ። በሽጉጣቸው፣ በጠመንጃቸው፣ በመንጫቸው። ይሄ ሁሉ ከእግዚአብሔር ፍርድ አያመልጥ። ለጊዜው ይመስላል። አየህ፣ ገዳይህን በዳይህን ለእግዚአብሔር ስጥ እንጂ በራስ በቀል አትውሰድ። በራስ በቀል አትውሰድ። በቀል የእርሱ ነውና፣ እኔ አይደለሁም ያልኩት፣ እግዚአብሔር ነው ያለው። ስለዚህ ትልቁ ነገር ራስን ወቅ። ዘረኛ ነኝ? ራስን ወቅ። የዘረኝነት ጉዳይ የሀገሬ የጠቅላላው የኢትዮጵያ ጉዳይ ነው የሚያንገበግበኝ ወይስ የዛች የኔ ክልል የኔ አውራጃ? ራስን ጠይቅ። የክልልና የአውራጃ ሆነ የሚያንገበግብ አንተ ዘረኛ ነህ፣ ንስሐ ግባ። ራስን ወቅ። ማንነትን አትርሳ። አንተ እኮ ትልቅ ነህ። አንተ እኮ የእግዚአብሔር ልጅ ነህ። አንተ እኮ ሰማያዊ ዘር ነህ። ወረድክና አማራ ሆነ ቀረህ። ወረድክና ኦሮሞ ሆነ ቀረህ። ወረድክና ትግሬ ሆነ ቀረህ። ወረድክና ወላይታ ሆነ ቀረህ። ወረድክና ጉራጌ ሆነ ቀረህ። ክርስቲያን ነኝ ትላለህ። ራስን አወረድከው። አንተ ግን የሕያው እግዚአብሔር ልጅ ነበርክ። አየህ፣ አየህ ራስን እንዴት እንዳዋረድከው። መዋረዱ ብቻ አይደለም፣ ለዘላለም ቅጣት ራስን አዘጋጀ። ንስሐ ባትገባ ንስሐ ባንገባ ሁላችን አናመልጥ። እኛ ክርስቲያኖች ክርስቲያን ማንነትን ወቅ። እኛ የትልቁ የእግዚአብሔር ልጆች ነን። ከማይጠፋ ዘር እንጂ ከሚጠፋው ዘር አልተወለድንም። ክርስቲያን ሆኖ እኔ እንዲህ ዘር ነኝ እኔ እንዲህ ዘር ነኝ ብሎ ፕራውድ ኦፍ ከሚያደርግ ሼም ከዚ የበለጠ ምን አለ? የእኔ ወገን ብቻ ተጎዳ ብሎ ከሚጮህ ከእንዲህ አይነት
ክርስቲያን ክርስቲያን ለሁሉ ነው። ክርስቶስ የሁሉም ነው። ክርስቲያን ለሁሉ ነው ወገኔ። አልበለዚያ የዲያብሎስን ስራ እየሰራ መሆኑን ወቅ። አልበለዚያ ምድራዊ ብቻ ነህ አንተ፣ ስጋ ነህ፣ ምድራዊ አፈር ብቻ ነህ። የእግዚአብሔር መንፈስ በውስጥ የለም። ለዚህ እኮ ነው ዘረኛ እንኳን። እስቲ አንድ ጥያቄ ላንሳ። እንዴት ዘረኞች ሆነን ቀረን? እንዴት ዘረኞች ሆነን? እንዴት ለአማራ ብቻ እንቆረቆራለን? ለትግሬ ብቻ፣ ለኦሮሞ ብቻ፣ ለሶማሌ ብቻ፣ ለራሳችን ክልል ሰው ብቻ? ምን ሆነን እዚህ ጋር ደረስን? How did we end up here? ስማ ወንድሜ፣ ይሄንን ሰይጣን አደረገ። እግዚአብሔር መልካም ዘር ዘርቶ ነበረ በአገራችን። እግዚአብሔር መልካም ዘር ዘርቶ ነበረ በዓለማችን። ያም የክርስቶስ ዘር ነበረ። ሰይጣን ግን ይሄን አደረገ። ሰይጣን ግን እንክርዳዱን ዘራው። ይሄንን ዘር ሰይጣን ዘራው። ወንድሞቻችን ደግሞ የዘሩ ይሄንን ዘር በመጻፍ በማድረግ ወኪል ሆኖ የሚሰሩ አሉ። የሰይጣን ወኪል ሆኖ ዘረኝነትን የሚያስፋፉ፣ ዘረኝነትን የሚሳብኩ፣ የዚህ ክልል ጉዳይ ብለው የሚጮሁ የሰይጣን ወኪሎች ናቸው። የሱን ስራ ነው የሚሰሩት እነሱ። አማራ ተበደለ፣ ኦሮሞ ተበደለ፣ ትግራይ ተበደለ፣ ሶማሌ ተበደለ፣ ሲዳማ ተበደለ ብለው ቀኑ ሙሉ የሚጮሁ እነዚህ ሰዎች ስታዩ በደንብ ተረዷቸው። እነዚህ የሰይጣን ወኪሎች ናቸው ልዩነት የሚዘሩ። ኢትዮጵያዊ ሁሉ ተበደለ ብሎ የሚቆም ነው። ሁላችን ተበደልን መፍትሄ እንፈልግ የሚል ሰው ነው ሰው። አዎ ክርስቲያን እንደዛ ነው። ክርስቲያን ለገዛ እንደው ክርስቲያኖች እንደው መነኮሳት እንኳን እኮ በሀገራችን በኢትዮጵያ ምንኩስና ሰው ሲገባ እኮ እናትና አባቱ እንኳን ኬት እንደተወለደ እንደማይነገር ታውቃላችሁ? ኬት እንደተወለደ እንኳን አይናገር። እኔ አውቃለሁ አንዳንድ መነኮሳት አገራቸው የት እንደሆነ አይናገሩ። እንደዛ ነው ክርስትና ወንድሜ፣ እንጂ አንተ ትግራይ ነኝ፣ አማራ ነኝ፣ ኦሮሞ ነኝ የምትለው አይደለም ክርስትና አይደለም። እሱ ከሆንክ አንተ አፈር ብቻ ነህ። እሱ ከሆንክ ወንድሜ ይሄንን የምትሰብክ ይሄንን ሰዎች እንዲያደርጉ በቴሌቪዥን መስኮት እየወጣ የምትናገር በፌስቡክ ፔጅ እየወጣ የምታደ የአባትን ስራ የሰይጣንን ስራ ይሰራ አንተ የሰይጣን ወኪል ነህ። ስማ ልንገር፣ አዎ ስለ ዘርህ እንደዚህ የምትሰራ ከሆነ አንተ የሰይጣን ወኪል ነህ። አዎ ወንድሞቻችን ከየት መጣ ብለን ብንል ይሄ ዘረኝነት፣ እግዚአብሔር መልካም ዘራ፣ ሰይጣን እንክርዳድ ይህንን ነገር ዘራብን። የገዛ ወንድሞቻችን የሰሜን ልጆች፣ የደቡብ ልጆች፣ የምስራቅ ልጆች፣ የምዕራብ ልጆች ከሰይጣን ይህንን ጉዳይ ተቀብለው ተወካይ ሆነው ይሰራሉ። ዛሬ ወኪሎች ሆነው ይሰራሉ። ወንድሞቻችን ውክልናውን ወስደው ዘረኝነትን አጠጥተው ሰይጣን ዘራው፣ እነሱ ያጠጡታል፣ ማዳበሪያ ያፈሱለታል። ይኸው አደገ። ዛሬ ፍሬውን እኛ እየለቀም ነው። ፍሬውን ለቀምናል። ዛሬና ትላንትና 100 ሰው ፍሬውን እኮ እየለቀም ነው። የዘረኝነት ፍሬ እየለቀም ነው እኮ ነው። ሰማ? ይሄን ማን አደረገው? ሰይጣን አደረገው። ይሄን ማን አደረገ? ወንድሞቻችን አደረጉት። የሰይጣን ወኪል ሆነው አደረጉት። የሱን ስራ ኃላፊነት ወስደው እየሰሩ ነው። የዘረኝነቱን ውሃ አጠጡት። ይኸውልህ ተመልከት፣ ዘረኝነቱን ውሃ አጠጡት፣ ማዳበሪያ እንዲፋፋ አደረጉት። አደገ ዘረኝነቱ ላለፈው 50 ዓመት። ይኸው ዛሬ ፍሬው ተንዠርግጎ መጣ። አዎ መሳሪያውን ይዞ መጣ፣ ክላሹን ይዞ መጣ፣ መንጫውን ይዞ መጣ። አየኸው? የዘራ ነው ወንድሞቻችን ያሳደጉልን ነው። እነሆ ፍሬውን እንለቅማለን። አየህ? ይሄ የሆነው ስማ እህቴ፣ ስሜ የተዘራው ሲወጣ ይሄ ሆኖ ወጣ። የተዘራው ሲወጣ ወገኔ መራራ ሆኖ ወጣ። ተመልከት፣ የተዘራው ሲወጣ እንዲህ አይነት ፍሬ የመረረ የጎመዛ ሆኖ ወጣ። በቃ የተዘራው ሲወጣ 50 ዓመት ዘራን፣ ሰይጣን ዘራ፣ ወንድሞቻችን ተቀብለው በወኪልነት ሰሩት። እስከ ዛሬ የሚሰራሉ የሰይጣን ወኪል ሆኖ የሚሰሩ አሉ። ዛሬ አሉ። አየህ? በዚህ ነው ምንድ ከየት መጣ የዘረኝነት ብለን ብንል ይሄ የተዘራው ነው። ፍሬው አሁን ሲያድግ ይሄ ሆኖ ወጣ። የእኛን እስቲ ተመልከቱ። አሁን እኛ ጋር ሰላም ነው፣ አንድነት ነው፣ ፍቅር ነው፣ ህብረት ነው። አዎ ጥል ነው፣ ክርክር ነው፣ መለያየት ነው። ምንድን ነው ይበዛው? ፍሬያችን እኮ የሆነ ክርክር፣ ጥል፣ ዘረኝነት ነቀርሳን። አየህ እኛ እውነቱ ሲከፈት ክርስቲያን የተባልነው እንኳን ሳንቀር ዘረኞች ሆነን
ፍሬያችን ወገኖቼ መራራ ሆነ፣ ፍሬያችን ጎምዛዛ ሆነ። እግዚአብሔር ምን እንደሚል ታቃለ? እግዚአብሔር እንደዚህ ይላል፣ እናንተ ራሳችሁ ፍረዱ፣ ለወይን ፍሬ ምን ያላደረኩት አለ ይላል። እዛ ኢሳይያስ ምዕራፍ 5 ላይ ወይን ተከልኩ፣ ቅጥር ሰራሁለት፣ ውሃ ጠጣሁት፣ መልካም ነገር አደረኩለት፣ ማዳበሪያ አፈሰስኩለት፣ ፋንድያ አፈሰስኩለት። ወይኔ ግን ሲያድግ ጎምዛዛ ሆነ፣ መራራ ሆነ። እናንተ ፍረዱ፣ ለወይኔ ያላደረኩት ምንድን ነው ይላል የሰራዊት ጌታ እግዚአብሔር። ዛሬም ይላል ኢትዮጵያውያን ስሙ፣ ለእናንተ ምን አላደረኩ? ስንት ጊዜ እድል ሰጠኋችሁ? አዎ ይለናል። አየህ እግዚአብሔር እኛ ክርስቲያኖች ተብለን ግን መራራ ፍሬ የምናፈራ ሰዎች ሆነን፣ መራራ ፍሬ የሚያፈሩ ክርስቲያኖች ሆነን ተገኘን። ስማችን ክርስቲያን፣ ግብራችን ግን የዲያብሎስ ግብር ሆነ። ይህንን ነው ዮሐንስ እናንተ ፉኝት የፉኝት ልጆች የሚለን። እኛን ነው፣ እኛ ዘረኞቹን ነው ዮሐንስ በዛን ጊዜ በመንፈስ ቅዱስ አድሮ እናንተ ፉኝቶች የፉኝቶች ልጆች ያለን እኛን ነው። ክርስቲያን ነኝ እያልን ዘርን ያስብ ጎንደሬ ነኝ ያልከውን፣ ክርስቲያን ነኝ እያልክ ትግሬ ነኝ ያልከውን፣ ክርስቲያን ነኝ እያልክ ኦሮሞ ነኝ ያልከውን፣ ደቡብ ነኝ ያልከውን አንተ ፉኝት የፉኝት ልጅ ስራ ወኪል ሆነ የሰይጣን ስራ እየሰራ ነው ይላል። አንተ ፉኝት የተባልከው እኔ እናንተ ነን። በዘይተኝነት የምናስበው ምን ሆነን ምን ሆኖ ወጣ ፍሬው ቢባል ይሄ ሆኖ ወጣ። ለምን ይሄ ሆነ ብለን ብንል ምን ሆኖ ነው ዛሬ ልጆች ወንድሞቻችን የሚያርዱት በካሜራ እያነሱ የሚያርዱት በካሜራ እየቀዱ እንገላለን የሚሉት? አሁን እንገላለን፣ አማራን እንገላለን፣ ኦሮሞን እንገላለን፣ ትግሬን እንገላለን፣ ምንትሴን እንገላለን፣ ምንትሴን እንገላለን። ሰው እንደሮች የሚገሉት ምን ሆነው ነው? የተዘራው በቀላ ሰይጣን ዘራ። ወንድሞቻችን ተክለው ውሃ ጠጥተው በተለይ ላለፉት 30 ዓመት ኮትኩተው አሳደጉልን። ላለፉት 50 ዓመት ኮትኩተው አሳደጉልን። እሱ ፍሬ አፈራ። የተዘራው ሲወጣ ወገኖቼ አውሬ ሆኖ ወጣ። እዚህ በጻት ምዕራፍ 32 ቁጥር 25 አካባቢ ሄዳችሁ ብታነቡ እግዚአብሔር ህዝቡን አወጣው። የእግዚአብሔር የእስራኤልን ለቅሶ ተመለከተ ይላል። በግብጽ በባርነት የህዝቡን ለቅሶ ባየ ጊዜ እግዚአብሔር ወረደ ይላል። ወረደና ሙሴን አስነስቶ ህዝቡን ከባርነት አወጣቸው። ሲያወጣቸው እግዚአብሔር ልጅ ህዝቡን ምን አለ? ስሙ፣ ከባርነት ማውጣት ብቻ አይደለም፣ መልካም የምታፈራውን ወተትና ማር ያለባትን ሀገር አወርሳችኋለሁ አላቸው። ይዟቸው ወጣ። መንገድ ላይ ደረሱ። ህዝቡ ግን በእግዚአብሔር ላይ አንጎራጎረ ይላል። ሰማችሁ? ህዝቡ ምን አደረገ? በእግዚአብሔር ላይ አንጎራጎረ። ሙሴ ወደ ተራራው ወደ ሲና ተራራ ወጥቶ ጽላቱን ሊቀበል ሄዶ ህዝቡ ግን አንጎራጎረ። በካህኑ አራ ላይ በቄሱ ላይ አንጎራጎረ። ልክ አሁን እኛ እንደምናንጎራጎረው ምን አሉት? ያ ሙሴ የት እንደሄደ አናቅም። አሮን ስም አሉት። ይህንም ነግራችሁ የተዘራው ሲወጣ እኛ የምናየው መራራ ትውልድ ሆኖ ወጣ ስላችሁ፣ ታዲያ አሮን የምላሉት እኛ ወደ ግብፅ እንመለሳለን፣ ፊታችን ሄዶ የሚመራን አማልክት ስራልን አሉት። አስጨነቁት፣ ቄሱን አንገቱን አነቁት። ተዉ ብሎ እንደ እግዚአብሔር ሰው መቆም ሲገባው፣ ብትገሉኝም ግደሉኝ ማለት ሲገባው ፈራቸውና እሺ ስጡኝ አላቸው። ወርቃቸውን ምናቸውን ሰጡት። አወጣና ዘራው እሳት ውስጥ። ከእሳት ውስጥ የተዘራው ሲወጣ አውሬ ሆኖ ወጣ። የተዘራው ሲወጣ ጥጃ ሆኖ ወጣ ወገኔ። የተዘራው ሲወጣ አውሬ ሆኖ ወጣ። ኢትዮጵያውያንም ለ30 ለ50 ዓመት የተዘራው ሲወጣ አውሬ ሆኖ ወጣ። ባለሜንጫ ሆኖ ወጣ። ባለሽጉጥ ገዳይ ሆኖ ወጣ። የተዘራው ሲወጣ ይሄ ሆኖ ወጣ። አየህ፣ ላለፉት 50 ዓመት የተዘራው ክርስቲያንን እያል ክርስቲያኖች በእኛ ዘንድ እያልን ክርስቲያንን እያልን ስንተክል ስናጠጣ እዚያ ደረስ ነው። የተዘራው ሲወጣ ፍቅረ ሲመት፣ ፍቅረ ገንዘብ፣ ፍቅረ ነዋይ ሆኖ ወጣ። በቤተ ክርስቲያን ብትለው፣ በፖለቲካው ዓለም ብትለው ፍቅረ ሲመት፣ ፍቅረ ነዋይ ሆኖ ወጣ። የተዘራው ሲወጣ እምነት አልባ ምግባር የለሽ ትውልድ ሆኖ ወጣ። የተዘራው ሲወጣ ለኔ ለኔ የኔ ክልል ለኔ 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 የሚል ሆኖ ወጣ። እንዲህ አይነት ፍጥረት ሆኖ ወጣ። የተዘራው ሲወጣ ያድግ እንደዚህ ሆነ። የተዘራው ሲወጣ ነፍሰ ገዳይ ተናዳፊ ትውልድ ሆኖ ወጣ። የተዘራው ሲወጣ ስም የማያጠፋ ተሳዳቢ ነገረኛ ፍጥረት ሆኖ ወጣ። ነገር የሚያጣምም የማያመሰግን ሁሌም የሚያጉረመርም ትውልድ ሆኖ ወጣ።
የተዘራው ሲወጣ ይሄን ሆኖ ወጣ። ለአምሳ አመት የተዘራው ሲወጣ ነፍሰ ገዳይ ተናዳፊ ሆኖ ወጣ። ስም የሚያጠፋ ተሳዳቢ ነገረኛ ፍጥነት ሆኖ ወጣ። በቅናት የተሞላ የከረረ የመረረ ትውልድ ሆኖ ወጣ። የተዘራው ሲወጣ በመቅደሱ ሸቃጭ ለዋጭ ትውልድ ሆኖ ወጣ። ቤተ መቅደስ ይዱና ይሁን ፍቅር አልባ ክፉ ዜጋ ሆኖ ወጣ። ክፉ ዜጋ የሃይማኖት መልክ ያለው የፈጣሪን ኃይል የካደ ትውልድ ሆኖ ወጣ። የተዘራው ሲወጣ ላለፈው ስንት አመት ነው ክርስቲያኖች? የተዘራው ሲወጣ አልዋሉ የሚል ትውልድ ሆኖ ወጣ። ግድ የለሽ የማይሞቀው አደራን የሚበላ ፍጥረት ሆኖ ወጣ። አዙሮ የማያስብ ትውልድ ሆኖ ወጣ። ምስጋና ቢስ የማያመሰግን ሁሌ ኮምፕሌን የሚያደርግ የሚያንጎራጉር ትውልድ ሆኖ ወጣ። ማመስገን እኮ አያውቅም። የተዘራው ሲወጣ የማያፈራ መካን ትውልድ ሆኖ ወጣ። አየህ፣ የተዘራው ሲወጣ ይሄ ሆኖ ወጣ። ክርስትናችን ይሄ ሆነ። የሚገድሉት የሚያስገድሉት ክርስቲያኖች ወንድሞቻችን፣ ሌሎችም አሉ። የሌለም ሃይማኖት እኔ አሁን ስለ ራሴ ነው፣ ኃላፊነቴም ስለ ራሴ ህዝብ ነው። አየህ፣ ክርስቲያን ነኝ ብለህ ብትገድል ብታስገድል ብታባዛ ብታካፍል ሼር ብታደርግ ንስሐ ባትገባ ትጠፋለህ። ዘረኝነት ነቀርሳል። የሚገርመው ይሄ ሁሉ አውሬ ሆኖ ትውልድ ወጥቶብን እንኳን የሚገድል ትውልድ ወጥቶብን እንኳን የገዛ ወንድሞቻችን ለፖለቲካ ሲሉ ወንድማቸውን የሚገድሉ የሚያስገድሉ ህፃናት ልጆችን ልከው ለፖለቲካ አላማ ብለው የሚገድሉ የሚያስገድሉ ክርስቲያኖች ነን ይላሉ። እኛ ቤተ ክርስቲያንም የሞቱ ለት ፍታት ታደርግላቸዋለች አይደለም? እዛ ልክ አይደለም? የሚገርማችሁ ይሄ ሁሉ ሆኖብን እያየ ነው። ዛሬም አንዳንድ ወንድሞቻችን ምን ይሉናል መሰላችሁ? አንዳንዱ ይህንን የመርዝ ዘር መድኃኒት ነው ጠጡን ይሉናል። ዛሬም ዘረኝነትን ያዙት፣ ዛሬም ዘረኝነትን ጠጡት፣ መድኃኒቱ እሱ ነው ያድነናል ይላሉ፣ ይሰብኩናል። ፕሮፌሰሮች ናቸው፣ ዶክተሮች ናቸው፣ የተማሩ ናቸው፣ ሊቃውንት ናቸው፣ ቴሌቪዥን አላቸው ይናገራሉ፣ ገንዘብ አላቸው ይጽፋሉ። መድኃኒቱ ዘረኝነት ነው፣ በዘር መደራጀት ነው ይሉናል። ይሄንን ሁሉ እያዩም ስማ ወንድሜ ልንገር፣ አይዶን ኬር ፕሮፌሰር ብትሆን ዳክተር ብትሆን የፈለገ ያህል ትምህርት ቢኖር መማር መመራመር ለሀገር ለማፍረስ ከሆነ ለዘላለም ትምህርት ባልማር ለዘላለም መማር ይቅር። መማር መመራመር ለወገን መከራና ሞት እንግልትና ስደት ከሆነ ሳልመር ለዘላለም ልቅር። መማር መመራመር ለህፃናት ዋይታ ለእናቶች ለቅሶ የሚያመጣ ከሆነ ሳልማር ለዘላለም ልቅር። ያንተ ትምህርት ይሄ ነው? ይሄ ከሆነ ልዩነትን ለማብዛት ሰውን በዘር ለመከፋፈል ከሆነ ያንተ ፒኤችዲ ያንተ ማስተርስ ያንተ ፕሮፌሰርነት ለዘላለም ጥንቅር ብሎ ይቅር። በነገራችን ላይ ለዘላለም ከእግዚአብሔር እሳት አታመልጥ። እውቀት እኮ መስሎን የነበረው መማር መመራመር እኮ መስሎን የነበረው የሀገር ችግር ሊፈታ ያልተማረን ህብረተሰብ ችግሩን ሊፈታ መድኃኒት ሊያመርትለት ምግብ ሊያመጣለት ዘዴ ሊፈልግለት ጥበብ ፈልጎ ሊያደርገው መስሎን እንጂ መማር መመራመር ለዚህ ከሆነ ለዘላለም ሳልማር ልቅር። መማር መመራመር ለዲያብሎስ ወኪል ሆኖ መስራት ከሆነ ለዘላለም ሳልማር ልቅር። ዘረኛ የሆነ ሰው የዲያብሎስ ወኪል ነው። ለአንድነት ለህብረት የማይሰራ ልዩነት የሚያበዛ የሚከፋፍል ቤተ ክርስቲያን ውስጥም ይሁን በዓለም በውጪም በሀገር የሚከፋፍል ሰው እሱ የሰይጣን ወኪል ነው። እሱ ደብዳቤውን ከሰይጣን ሰርተፍኬቱን ተቀብሎ የሚሰራ ነው። ከሰይጣን ጋር የዘላለም ሰዓት ይጠብቀዋል። ኖ ዳውት። ዛሬ ልክ ነው ይመስላል።
ስለዚህ መማር መመራመር ለህፃናት ዋይታ ለእናቶች ለቅሶ ከሆነ መማር ለዘላለም ይቅር። እኛም ብዙ ጊዜ በዝምታ አለያም በራሳችን ጉዳይ ተይዘን እያየን እየሰማን እኔና እናንተ ክርስቲያኖች ይተባል እነሱ ብቻቸውን እንኳን ሰይጣን ዘራ የኛ ወንድሞች ተከሉ ዘረኝነትን አሳደጉ እኛም ደግሞ አጠገባቸው ነበር እያየን እያየን እንዳላየ እየሰማን እንዳልሰማ ኖረናል። እኛም ተጠያቂነት አለብን። እኛም ብዙ ጊዜ በዝምታ አለያም በራሳችን ጉዳይ ተይዘን እያየን እየሰማን እንዳላየን እንዳልሰማ ሆነን በራሳችን መንገድ ነጉደን ከዚህ ደረስ እነሆ ዛሬ ይበላናል። እነሆ ዛሬ ዘረኝነት ይበላናል። እነሆ ዘረኝነት ዛሬ ያሳድደናል። በዚህ ደንቀሃል እስከ ዘላለም ያሳድደሃል። ንስሐ ካልገባ ነበርና ሰዎች እኮ ዘረኝነትን ሲተክሉ እኛ አጠገባቸው ቆመን እናይ ነበር። አዎ ተነግሮናል ነበርም። እኔ እንኳን ያው አባቶቻችን ይነግሩናል የንጉሱን ጊዜ መልካም ነበር ለመቼም የንጉሱ ጊዜ መልካም ነበር ይያሉን ይሉናል። ችግር የለም ማለት አይደለም። ኦቨር ኦል ግን በአጠቃላይ መልካም ነበር ይሉናል። ይሄ ሻላላላችሁ አሏቸው ይላሉ ንጉሱ። ይሄ ሻላላላችሁ ይሁን እንግዲህ ካላችሁ ሲወርዱ መጨረሻ ላይ ኮሎኔል መንግስቱም ሰማችሁ አለ። ይሄ መታመጡት ነገር እነዚህ የሚመጡት ሰዎች ሀገር የሚያጠፉ ሀገር የሚያፈርሱ ከደቡብም ከመስራቅም ከየትም ይምጡ ከሰሜንም ይምጡ ከምዕራብ የሚመጡት ሰዎች ሀገር የሚያፈርሱ በዛ የሚከፋፍሉ ብሎ ነግሮናል። እኛ አልሰማነው። ከዛ እነሱ መጡ ተከሉት የዘሩን ነገር ተከሉለት ውሃ አጠጡት። እኛም ቆመናየን አባታቸው ሰይጣን እየመራቸው እነሱም የዘርን ተክል ተከሉት። እኛም አየነው በማው ወገኖች ለዘላለም ይበላናል ለዘላለም ይከተለናል። ዘረኝነት ነቀርሳ ነው። ዘረኝነት ምንጩ ምንድነው? ከየት ነው የመጣው? ዘረኝነት ደም እንዳልኩ ልዩነትን ማብዛት ልዩነትን ማወር የኔ ብቻ ማለት ልዩነትን ማጉላት ህብረትን ማንቋሸሽ አው የራስን እንጂ የሌላውን ማጥላላት ለሌላው ግዴለሽ መሆን የዘረኝነት ነው። መሰረቱና ባለቤቱ ልንገር ሰይጣን። የዘረኝነት ባለቤት የልዩነት ባለቤት ሰይጣን። የህብረት ባለቤት የአንድነት ባለቤት የኛ ለኛ የሚል ከእግዚአብሔር ከመንፈስ ቅዱስ አንተ ከየትኛው ነው? ሁለቱም ሆነ አትችልም ምረጥ። አዎ አማራ ነኝ ትግሬ ነኝ ወላይታ ነኝ ምንትሴ ነኝ ብለህ ከሆነ ክርስቲያን ሆነ ንስሐ ገባ። እግዚአብሔር ልትሆን አትችልም ሁለቱም ነው። አዎ ከቱ እግዚአብሔር ሁላችንም እግዚአብሔር ነን። እኛ ኢትዮጵያ ነን። እኛ የዓለም ነን። እኛ አፍሪካ ነን። እኛ ሁላችን አንድ ነን። የአዳም ልጆች ነን። ከክርስቶስ ከማይጠፋ ዘር የተወለድን ነን። የምትል ከሆነ አንተ ከእግዚአብሔር ነህ። አንተ እኔ አማራ ነኝ አማራ ተጎርቷል። እኔ ኦሮሞ ነኝ ኦሮሞ ተጎርቷል። እኔ ትግሬ ነኝ ትግሬ ተጎርቷል። እኔ ውራጌ ነኝ ውራጌ ተጎርቷል። የምትል ከሆነ አንተ ዘረኛ ነህ። ንስሐ ባትገባ ትጠፋለህ። አየህ? ስለዚህ የዘረኝነት ምርጩ አባቱ የሰይጣን። ለዚህ እኮ ነው አባቱ ሰይጣን ስለሆነ ዘሩን ዘራ የኛ ወንድሞች ያሳደጉት አሁን ደግሞ ትንንሽ ልጆች ዛሬ የሚገድሉት አየ ስራውን እየሰሩ የዘረኝነት ውጤት ነው። ዛሬም ደግሞ ይመክሩናል አንዳንዶች ዘረኝነት መልካም ነው እንቀጥለው በኮንስቲቱሽናችን የሱ ነገር እንደው ጫሩ ሰው እንዳትነኩብን ይሉናል። አየህ እኛም አጥፍተናል ለብዙ ጊዜ ቅድም እንዳልኳችሁ ያየን እንዳላየ እየሰማን እንዳልሰማ ሆነናል ጥፋተኞች ነን። እኔና እናንተ ሌሎች ዘሩት ሌሎች ኮትኩቶ አሳደጉት እኛም ሰምተን እንዳልሰማ አይተን እንዳልስሎ ጥፋተኞች ነን። ንስሐ ልንገባ ይገባል። ስማ እህቴ ወንድሜ ስሙ ከየቱ ነው? ከዘረኝነት ወዳጅ ወይስ ከአንድነትና ከህብረት ወዳጅ ነን? ከሰይጣን ጋር ወይስ ከእግዚአብሔር? ምረጥ። ዘረኛ ሆነ እግዚአብሔር ልትሆን አትችልም። ዘረኛ ሆነ ክርስቲያን ነኝ ልትል አትችልም። ምረጥ አንተ ዛሬ እና ቤቴ እግዚአብሔርንና አንድነትን መርጣለን። ሁሉም የኛ ነው። ኢትዮጵያ የኛ ነች። አፍሪካ የኛ ነች። ዓለምም የኛ ነው። ስማኝ በደንብ። እኔ እኮ አውሮፓና አሜሪካ የኖርክ ከጎንደር ውጣ፣ ከጎጃም ውጣ፣ ከትግራይ ውጣ፣ ከኦሮሚያ ውጣ፣ ከደቡብ ውጣ ታስብላለህ? አንተ ዘረኛ ነህ። ለዘላለም ንስሐ ባትገባ ትጠፋለህ። ስለዚህ ወገኖቼ
በዚህ ውስጥ የተሳተፍን በጽሁፋችን ሼር በማድረግ አው ዛሬ እንምረጥ። የእግዚአብሔር ነን ወይስ የሰይጣን? የእግዚአብሔር ወኪሎች ነን ወይስ የሰይጣን ወኪሎች? የእግዚአብሔር ወኪሎች ህብረት ተራሉ። ዛሬም ለሰላም ምን እናድርግሽ ይሄ ነገር መጣብን ብለው ዛሬም ይፈጥናሉ። የሰይጣን ወኪሎች ደግሞ ዛሬም ይጽፋሉ፣ ግደሉ፣ አዲስ አበባ ገብታችሁ ግደሉ፣ መቀሌ ሄዳችሁ ግደሉ፣ ጎንደር ወልቃይት ገብታችሁ ግደሉ፣ አዋሳ ግደሉ፣ ወላይታ ግደሉ ይላሉ። እዚች ሆነው ይጽፋሉ። እነሱ የሰይጣን ወኪሎች ናቸው። ስራቸው ነው የሚሰሩት፣ የአባታቸውን ስራ ከሰይጣን ጋር ለዘላለም ቅጣት ተዘጋጅቶላቸው። መፍትሄው ምንድን ነው ወገኖች? መጀመሪያ ንስሐ እንግባ። እኛም አንደኛ ሲያደርጉ ዳይሬክትሊ ፓርቲሲፔት ባናደርግ እንኳን ሲያደርጉ እኛም ቆመን አይተናቸዋል። ተው ልክ አይደለም ብለን መጮህ ሲገባል። ዛሬ እንዲህ ሲያርዱን እንደምንጮህ ያኔ ጮህም ቢሆን ኖሮ ምናልባት እናስቆማቸው ነበር። እነሱንም እናድናለን፣ እኛም እንድናለን። ንስሐ እንግባ፣ ወደ እግዚአብሔር እንመለስ። እኛ የምንጸጸት በበደላችን እንጸጸት። ለምንድን ነው የምንጸጸተው? ስላደረግነው ነገር። የትኛው ስላደረግነው? ስለገደልነው ነገር፣ ስላስገደልነው፣ በጽሁፋችን፣ በቃላችን፣ በድርጊታችን ስላደረግነው፣ ሼር ስላደረግነው፣ ስላባዛነው፣ ስላማነው ንስሐ እንግባ። ንጹሐንን ሁሉ እኮ ገዳዮችን እንትና ነው ብለናል እኮ። እግዚአብሔር ፍርድ የምታመልጥ መስላል ወንድሜ፣ በሐሰት አትመስክር። የእኛ ዘር ስላልሆነ እንትና እኮ ነው እንደዚህ ያደርጉት። ኦ እንትና እኮ የገደሉት እንትና እኮ ናቸው አይደል? ዛሬ ነገሩ እንኳን እንትና እኮ ነው የገደሉት። በውሸት መስክረሃል፣ ፈርደሃል፣ ከፍርድ አታመልጥ። ስለዚህ ምንድን ነው ስላደረግነው ነገር ንስሐ እንግባ። ስለ ጻፍ ነው ሼር ስላደረግነው እዛ ሰዎች ሞተዋላ፣ ንስሐ እንግባ። ስላላደረግነው ነገር ንስሐ እንግባ። እንዴት ሰዎቹ ዘይጣን ዘርቶ አምጥተው ሲተክሉት እኮ አብረን ነበር ናልኩ። ስለዚህ ንስሐ መግባት አለብን። ሰምተን እንዳልሰማ አይተን እንዳላየ ሆነናል። ንስሐ እንግባ። አያችሁ፣ ስለዚህ መፍትሄው ይሄ ነው። ዛሬም ቢሆን ስለ ህብረት እንቁም፣ ስለ አንድነት እንቁም። ትግራይ የኛ ነው፣ አማራ የኛ ነው፣ ኦሮሞ የኛ ነው፣ ወላይታ የኛ ነው፣ ቤኒሻንጉል የኛ ነው፣ ዶርዜ የኛ ነው፣ ጉራጌ የኛ ነው፣ ሐመር የኛ ነው፣ ኦሮሞ የኛ ነው፣ ሁሉም የኛ ናቸው። አፍሪካ የኛ ነው። ክርስቲያን እንደዚህ ነው ያስ ዓለም የኛ ነው። ወንድሜ አንተ ግን እግዚአብሔርን እንኳን እኔ ብቻ ልታደርጉ ትፈልጋለህ። አይዋ ብዙ ሰዎች አሉ፣ ብዙ መምህራን አሉ፣ እግዚአብሔርን የኛ ብቻ ሊያደርጉት ይፈልጉ አላዋቂዎች። እግዚአብሔር ግን አንድ ነፍስ እንዲጠፋበት አይፈልግም። እግዚአብሔር ሁላችንም ይወዳል። ኢትዮጵያን ይወዳል፣ አፍሪካን ይወዳል፣ ዓለምን ይወዳል። የእሱ ልጆች ናቸው። አንተ ግን የራስ ታርጎ ዘረኛ አይደለም። ኢትዮጵያ ብቻ ልታረገው ትፈልጋለህ። የዘረኝነታችን ብዛት እኮ ክርስቶስን እንኳን ኢትዮጵያዊ ለማድረግ አናንሶ። ክርስቶስ ኢትዮጵያዊ ነው። ወደዛ ማረር ሪሊ ኢትዮጵያዊ ሆነ እስራኤላዊ ሆነ ዘረኛ ነህ። ለዚህ እኮ ነው አስተሳሰባችን እኮ የእፉኝት የእፉኝት ልጆች እኮ የተባልነው እኮ እኛ ነን። ክርስቲያን ሆነን ግብራችን ግን የክርስቲያን ያልሆነ ክርስቶስ የዓለም ነው። የሞተው ለዓለም ነው። ለኢትዮጵያ ብቻ እኮ አልሞተም ወንድሜ፣ ይገባሃል? ለዓለም እኮ ነው የሞተው። የሚገርም ነገር እኮ ነው በቃችሁ። ስለዚህ ለአንድነት፣ ለህብረት፣ ለሰላም ተነስተን እንስራ። ዛሬ ሰላምን እናብዛ። ክፉ ነገር ስናይ አንተባበር። ክፉ ነገር ሼር አናድርግ። የመንፈስን አንድነት ጠብቁ ተብሏል። ክርስቲያኖች ከሆን የመንፈስን አንድነት እንጠብቅ። አንድነታችንን ሁሉም የኛ ነው። ሰሜኖች የኛ ናቸው፣ ደቡቦች የኛ ናቸው፣ ምስራቆች የኛ ናቸው፣ ምዕራቦች የኛ ናቸው። ሁሉ የኛ ነው። ዓለም ህዝብ ሁሉ የኛ ነው። የዋህ አትሁን እባክህ፣ ንፉግ አትሁን። እግዚአብሔር ንፉግ ያልሆነውን እሱ ሁሉም በነፃ አዳነ ነው የሚለው። ሌላው በምንችለው መጠን ትውልዱን እናስተምር። ይህን ሼር በማድረግ መልካም ነገር ሼር በማድረግ ትውልዱ መልስ። ይሄ አሁን አይታችሁ ከሆነ ይህን ጥፋት የሚያደርጉት እኮ አብዛኛው ትንንሽ ልጆች ናቸው። 17 16 18 ዓመት ልጆች ናቸው። እነሱ ሲሞሉ ያደጉትን ትውልዱን እናስተምር። የጠመመውን እናቅና። መጥላት ሳይሆን መድኃኒቱ ፍቅር ነው። ፍቅር እንስጣቸው። በፍቅር ብቻ ነው ማሸነፍ የምንችለው። በፍቅር ብቻ ነው ወገኖች ማሸነፍ የምንችለው። እሱ ነው መሳሪያው። ምን እናድርግ? መልእክት አለኝ። ትምህርቴን እየጨረስኩ ነው። መልእክት ግን አለኝ። ይድረስም አይድረስም፣ አንደኛ ለቤተ ክርስቲያን፣ ለሌሎች የሃይማኖት ተቋማት እንደ ተቋም፣ ለቤተ ክርስቲያንም እንደ ተቋም
መልእክቴ ለሰላም ህዝቡን እናስተባብር። አስተባብሩ። ቤተ ክርስቲያን ለሰላም ወርዳ ህዝቡን ጠርታ ማስተባበር አለባት። የውሸት ሳይሆን የእውነት ሰላምን እንስበክ። ቤተ ክርስቲያንም ቢሆን እስልምናም እንደዛው ፕሮቴስታንትም እንደዛው ወርደን፣ እግዚአብሔር ይህንን አይወድም። የክርስቲያን ዘሩ ክርስቶስ ነው። በዘር መጣላት ትክክል አይደለም ብለን ይሄ ለመግለጫ ያህል እዛ ጋር ይወጣን በቴሌቪዥን የምንናገረው አይደለም። እሱ ኦኬ ነው ይሁን። ከእሱ የበለጠ እያንዳንዱ ጳጳስ በአጥቢያው እያንዳንዱ ቄስ በቤተ ክርስቲያን ህዝቡን ንሳሌዎቹን እየጠራ ዘረኝነትን አቁሙ፣ አለበለዚያ ትጠፋላችሁ ማለት መቻል አለበት። በእምነት እስልምናውም እንደዛው ፕሮቴስታንቱም እንደዛው እንጂ መድረክ ላይ መግለጫ ምንም ጥቅም የለውም። ምንም ብቻውን ዋጋ የለውም። ኢትስ ኦኬ ነው፣ መጥፎ አይደለም። እኔ መጥፎ ነው አላልኩም። የመድረክ ላይ ንግግር፣ የመገናኛ ብዙሃን መግለጫ አይሰራም። ቤተ ክርስቲያን እንደ ቤተ ክርስቲያን ጳጳሳት በሀገረ ስብከታቸው በስራቸው ብዙ ካህናት አሉ፣ ብዙ ቤተ ክርስቲያን አሉ፣ ስልጣን አላቸው። መንግስት ብቻ አይደለም፣ ማስቆም ይችላሉ ከፈለጉ። እነሱ ግን ዛሬም አላዩ። እኔ ልንገር፣ ቤተ ክርስቲያን ማስቆም ትችላለች። ይህን ቅድም ያየሁት እነዚህ ልጆች ማስቆም ትችላለች ቤተ ክርስቲያን። ጭራሽ የቤተ ክርስቲያን የሆኑ ሰዎች እሳቱን አናቀጣጥር፣ ይልቅ ወደ ቤተ ክርስቲያን ህዝቡን እንጥራ፣ አይዟችሁ፣ እናጽናናው፣ ይሄ ልክ አይደለም፣ በዘር አትባሉ፣ እኔ እገዝታለሁ። የእውነተኛ ግዝት እዚህ ነው። በዘር የሚያስብን እኔ እገዝታለሁ፣ ግዝት ይሄ ነው እውነተኛው። ዝም ብለህ በትንንሽ ነገር ያልሆኑ ሰዎችን ከዚህ በፊት እንደው በሆነውም ባልሆነውም ስንገዝት እንደከረም ነው አይደለም፣ ደሱ አይደለም። አየህ፣ ስለዚህ ለሰላም ህዝቡን ቤተ ክርስቲያን ታስተባብር። እስልምናም እንደዛው ይስራ። የውሸት ሳይሆን የእውነት ሰላምን እንስበክ። እታች ወርደን ላይ አይደለም፣ ሁሉም በየደረጃው፣ ሀገረ ስብከት በየደረጃው፣ የወረዳ ቤተ ክርስቲያን በየደረጃው፣ አጥቢያ በየደረጃው ወደ ህዝቡ ይውረድ። ልጆችን አቁሙ፣ ባለመሳሪያዎች አቁሙ፣ ባለሜንጫዎች አቁሙ ማለት መቻል አለብን። ቤተ ክርስቲያን ማለት አለባት። በቴሌቪዥን ላይ መግለጫ ብቻ ዋጋ የለውም። እሱ ጥሩ ነገር ነው። ህዝቡን በተለይ ቤተ ክርስቲያን ህዝቡን በተለይ ወጣቱን ምከሩት። ወጣቱን እንምከረው፣ ገስጡት፣ አስተካክሉት። እሺ ቢል መልካም ነው። ይሄ ወጣት ይሄ ዱላ ይዞ የወጣው መሳሪያ ይዞ የወጣው ዋጋለሁ የሚለው በየቦታው በየክልሉ በሰሜን በደቡብ በምስራቅ በየቦታው ያለው ወጣት አየህ፣ እሺ ቢል መልካም ነው። እምቢ ቢል ግን እንደ ቀራጭ እንደ አረመኔ ቁጠሩት፣ ለዩት፣ አውግዙት። ቤተክርስቲያን ትችላለች። ብዙ ቤተሰብ ተሰብስባ ልጆቹን ሰብስብ ማድረግ ትችላለች። ዶንት ቴል ሚ አይቻልም። መች ሰርተ ነው? መች ሰርተ ነው? እኛ ሌሎች ሰዎች ሰላም እንዲያመጡ ቁጭ ብለናል። እኛ አገልግሎት ያው የቅዳሜ እሑድ አገልግሎት ብቻ አድርገነዋል። የፖለቲካ መሪዎችን ቤተ ክርስቲያን ማስቆም ትችላለች። የፖለቲካ መሪዎችን ገስጹ። የፖለቲካ መሪ እነሱ እነዚህ የፖለቲካ መሪዎች እንደው እያዩ የማያስተውሉ እየሰሙ የማያዳምጡ ናቸው። ሰው እንዲህ የሞት አሁንም የዘረኝነት ፖለቲካ ለኢትዮጵያ ይጠቅማል ይሉናል። ምን እንበላቸው? ከዚህ በለጥ እያዩ የማያስተውሉ እየሰሙ የማያደምጡ ስለሆነ የፖለቲካ መሪዎችን ቤተ ክርስቲያን፣ የሃይማኖት ድርጅቶች እንዲያስተካክሉ ንገሯቸው። እምቢ ካሉ አውግዟቸው፣ በአደባባይ አውግዟቸው። ለእነሱ ነው ውግዘት የሚያስፈልገው። ከዚህ በፊት እርስ በርስ ስንዋገዝ የከረም ነው አይደለም ውግዘት ዋና ይሁን። ሰው እንዲህ የክርስቶስን መቅደስ እንዲህ የሚያፈርሰውን ነው ማውገዝ። ይቆ ቀን የሚሰጠው እኮ ነገር እኮ አይደለም። መቶ ሰው እኮ ሞተ። ምንድነው ቤተ ክርስቲያን የምጠብቀው? ምንድነው ቤተ ክርስቲያን የምጠብቀው ነገር? የፖለቲካ ሰዎችን ፊት ለፊት ማውገዝ፣ የማይመለሱ ከሆነ ከዘረኝነታቸው የማይታቀቡ ከሆነ ሊወገዙ ሊለዩ ይገባል። እንደ አረመኔ እንደ ቀራጭ ቤተ ክርስቲያን ልትቆጥራቸው ይገባል። ያለፈው ዝምታ ይበቃል። አጠቃላይ ይሄ ለቤተ ክርስቲያን ለእስልምናም ለፕሮቴስታንቱም ለተቋማቱ ነው። ለቤተ ክርስቲያን መሪዎች ግን ስፔሲፊካሊ ለጳጳሳት፣ ለቀሳውስት፣ ለአገልጋዮች ግን መስቀላችንን እናንሳ። አባቶች መስቀላቸውን ያንሱ፣ ወንጌላቸውን ያንሱ፣ የሰላምን ወንጌል ያጥልቁ። የፍቅርን ጠሩር ለብሰው የሰይጣንን ሰይጣን የተከለው ይሄን ዘር እንልቀም። ከህብረተሰብ ውስጥ ወርደን ታች ይህንን ጳጳሳት ማስተባበር ካህናት ማስተባበር አለባቸው። ሰይጣን የዘራውን
የሰይጣንን ዘር ወርደን እንልቀም ከነዚህ ከህፃናት። ይህን ሾክ አሜኪላ እንልቀም። የአንድነት የህብረት ዘር እንትከል በቦታው። አዎ ለህብረት ለአንድነት ከሚሰሩት ጋር ህብረት እናድርግ። በሆነውም ባልሆነውም ጦርነት አናውጅ ከሌሎች ጋር። ከው ይው ወርደን ልካውን ዛፍ እንደሚተከለው አባቶች ወርደን የሰይጣን የተከለውን ይሄንን የዘር እየነቀል የአንድነት የህብረት እንትከል ይቻላል። እያንዳንዱ አባት ይው ጳጳሳት በሀገረ ስብከታቸው ይችላሉ። እንደገና በወረዳ ቤተ ክህነት ማድረግ ይችላሉ። እየሰበሰቡ እየነገሩ ካህናት ወደ ህዝቡ ወርደው ማድረግ ይችላሉ። ይሄንን የዘረኝነት ከልጆች ከቤተሰብ ማውጣት ይችላሉ። እምቢ ያለውን አውግዘው ይለዩታል ይችላሉ። ስልጣን አላቸው በምድርም በሰማይ። አልበዛ ምን ምንድነው ታዲያ ጥቅሙ? ከመንግስት የበለጠ ፓወር አላት ቸርች፣ ቤተ ክርስቲያን አላት። ስለዚህ ቤተ ክርስቲያን መጠቀም አለባት ያኔ። ስለዚህ ቤተ ክርስቲያን መውጣት አለባት። በመግለጫ ብቻ አይሰራም። እዛ ቁጭ ብሎ ብቻ በማስተማርም ብቻ አይሰራም። we have to go down to the people ይቻላል። እንዴት መነጋገር ና የሚያስቸግረውን የፖለቲካ መሪ የሚሆን ህዝቡም ቢሆን የሚያስቸግር ከሆነ ዜጋውም ቤተ ክርስቲያን አውግዛ መለየት ትችላለች። ዘረኝነትን ለሰይጣን ወኪል ሆኜ እሰራለሁ። ዘረኝነትን የሚሰብክ ቅድም እንዳልኩት የሰይጣን ወኪል ይህንን እሰብካለሁ ህዝብ ላይ ያለው አማራ፣ ኦሮሞ፣ ትግሬ ምናምን እላለሁ ብሎ የሚለውን ቤተ ክርስቲያን አውግዛ መለየት አለባት። ምክንያቱም እሱ የሰይጣን ወኪል ነው። ልዩነትን ነው የሚሰብከው። አንድነትን ካመጣ ግን ሁሉንም ታቅፋለች ቤተ ክርስቲያን። ለዘመናት የተዘራን ነገር ቤተ ክርስቲያን አሁን ሄዳ መልቀም ትችላለች። እኔ አምናለሁ ትችላለች፣ ከፈለገች ትችላለች። እኛ ግን አሁንም ሰምተን እንዳልሰማ ከሆን በኋላ ይጸጽተናል። በማይሰማ ዜጋ ላይ በማይሰማ የፖለቲካ መሪ ላይ ቤተ ክርስቲያን ስልጣን አላት፣ መስቀል አላት፣ ወንጌል አላት። እምቢ ካለ እንደ ቀራጭ፣ እምቢ ካለ እንደ አረመኔ ልትቆጥረው ኃይል አላት። ምድር አይገዛ አላሉም አቡነ ጴጥሮስ? ሰማይ አይገዛ አለ አይደል? ውግዘት አደረጉ እኮ። ይህ ሁሉ ነፍሳት ሲያልቅ ቤተ ክርስቲያን ዝም ብላ መቀመጥ አትችልም። አትችልም። የክርስቶስ መቅደስ ሲፈርስ እንዴት ነው ዝም ብለን እንቀመጠው? ይቻላል። መነጋገር ነው። ወደ ታች ወደ ህዝቡ መውረድ ነው። ህዝቡን አቁም ማለት ነው። ልጆቹን አቁሙ፣ እናወግዛችኋለን ብለው ቤተ ክርስቲያን ትችላለች። ማስተማርም መምከርም ትችላለች፣ ማስቆም ትችላለች። ሌላው መልእክቴ ለኮሚኒቲ መሪዎች፣ ለምሁራን መሪዎች፣ በተለይ ለዚህ ላበቃችሁን የፖለቲካ መሪዎች ብብላችሁ ስሙ፣ ለዚህ ላደረሳችሁኝ የፖለቲካ መሪዎች እንድንገዳደር ዘሩን ከሰይጣን ወስዳችሁ ተክላችሁ አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ እንትነ፣ አንተ እንትነ ብላችሁ ለዚህ ላደረሳችሁ የፖለቲካ መሪዎች ይብቃን፣ ሰላሙን ስበኩን፣ አንድነት አምጡ፣ ተወያዩ፣ መድኃኒት አምጡልን። አዎ ይሄን የተተከለውን የሚፈውስ ይሄንን የሚያሽር መድኃኒት አምጡልን። ስብከታችሁን ይሄ የዘር ስብከታችሁን ትታችሁ የአንድነት መድኃኒት አምጡልን፣ የህብረት መድኃኒት አምጡልን፣ የአብሮ መኖር መድኃኒት አምጡልን። በቃ ለዘላለም በሰዎችም በእግዚአብሔርም ዘንድ የተመሰገናችሁ ትሆናላችሁ። እንደዛ ካረጋችሁ፣ ልዩነትን ካበዛችሁ ግን ከእግዚአብሔር ፍርድ አታመልጡ። ይበቃናል። አታባሉን የፖለቲካ መሪዎች። አቃለው ፖለቲካ ራሱን የቻለ ሙያ ነው፣ ግን ብዙዎቹ ይከብሩበታል እናቃለን። ቢሊየነርስ የሆኑ ሰዎች ፖለቲካ ሰዎች አይነው። ለዚህ ከሆነ ሰው የሚያጋድሉት አንድ ሰው ይገድላሉ፣ ከዛ አገሩ ይባላል። አንድ ሀጫሉ የሚባል ወንድም ገደሉ፣ በሱ ምክንያት 100 ሰው ተገደለ። ይህን ያደረጉት የፖለቲካ ሰዎች ናቸው። ነጻ አውጪ ነን እያሉ ህዝቡን የሚያስተራሩት እነሱ ናቸው። ስለዚህ አታባሉ፣ ይብቃን። ከእግዚአብሔር ፍርድ አታመልጡ። በተለይ ክርስቲያን ነኝ እያልክ በእውነተኛ የፖለቲካ አሰራር በሳይንቲፊክ መንገድ መሄድ ትተህ አውቀህ በአሻጥር ሰው እያጋደልክ ባለፈው በኢህአፓ በመኢሶን እያልክ ስታጋድል ኖርክ፣ አሁን ደግሞ በዘር እያባላ ታጋድለናለህ። ይብቃ። አለበለዚያ ከእግዚአብሔር ፍርድ አታበልጥም። የፖለቲካ ሰው አታባሉን። ይብቃል። ለራሳችሁ ጥቅም ለማግኘት ስልጣን ላይ ለመውጣት ለራሳችሁ ገንዘብ ለመስራት ብላችሁ አታደርጉት። ሰርታችሁ ኑሩ። ፕሮፌሽናል ፖለቲከኛ ሆናችሁ መኖር ትችላላችሁ።
የእግዚአብሔር ቤተ መቅደስ እንደዚህ 100 ቤተ መቅደስ ዛሬ ፈረሰ። 100 ሰው ሞተ ማለት ነው። የክርስቶስ ቤተ መቅደስ ፈረሰ በእናንተ ምክንያት። ስለዚህ ዛሬ ከእናንተ የምጠብቀው ህዝቡን አረጋጉት። በቃ እኛ ይሄን እንደግፍን ባሉት ልዩነትን አትስበኩት። አዎ የዘረኝነት ነገር እንደ ሃይማኖት ይሁንልን እያሉ የሚሰብኩን አሉ። ዛሬ በኮንስቲቱሽናችን ውስጥ ስለሱ ነገር እንዳይነካ ሃይማኖት እንደ ሃይማኖት ይሁንልን እያየነው ገደልን ጨረሰን እኮ። የዘረኝነት መርዝ እንደገና ጠጡት ያሽራችኋል ብለው የሚነግሩን የፖለቲካ ሰዎች አሉ። ምን እንበል እንግዲህ ስለነዚህ ሰዎች? የእኛ ወንድሞች እኮ ናቸው። ምን እንበላቸው? አረባካችሁ ይቃ፣ አረባካችሁ ይቃ በእግዚአብሔር ስም። ስለዚህ አሁን ማድረግ ያለብን የኮሚኒቲ መሪዎች የሚሆኑ የፖለቲካ መሪዎች የጠፋውን ትውልድ ወደ ቀናው ጎዳና ይመልስ፣ ይህን ወጣቱን ትውልድ ወደ ቀናው መንገድ መንገዱን አሳዩት። በፍቅር እናስተካክለው፣ ይቻላል መመለስ፣ ይህን ትውልድ ይቻላል። ሞራሉ የዘቀጠውን ትውልድ የሞራል ልዕልና እንዲያገኝ ማድረግ ይቻላል። ቤተ ክርስቲያን ትችላለች፣ ምሁራን ይችላሉ። እነሱ የኛ ምሁራን የሚያውቁት ቁጭ ብሉ ነው ብቻ። መተቸት፣ ዛፍ ተተከለ መተቸት፣ ጽሁፍ የሆነ መተቸት፣ ሁሉን ነገር እውቀት እንደዛ አለ። ማይ ፍሬንድ ተምሬያለሁ ካልክ መማር፣ ለዛ ውሃ ለሌላቸው ሰዎች ውሃ ማቅረብ ነው። መድኃኒት ለማያገኘው በገጠር ኢትዮጵያ ላለች እናቶች መድኃኒት ማቅረብ ነው መማር። ይሄ ጽሁፍን እየጻፍክ ማባላት አይደለም መማር። እንዲህ አይነቱ ትምህርት አያስፈልግም። ትምህርትም አይባልም፣ ችግር የሚያመጣ ፕሮፌሰር ነኝ እያለ ልዩነት የሚዘራ እንዲህ አይነቱ ትምህርት ለዘላለም ጥንቅር ብሎ ይቀር። አውቅ ያለው ብሎ ሰውን የሚያጋድል ትምህርት፣ ዶክተር ነኝ ብሎ ሰው የሚያጋድል ሰው፣ በዘር ካልሆነ በስተቀር ብሎ የሚልን ሰው ምን አለ ለዘላለም ትምህርቱ በቀር። ለወላጆች ምክር አለ። ለወላጆች ልጆቻችሁን ምከሩ፣ ልጆቻችሁን ገስጹ። በዚህ ውስጥ የሚሳተፉ ልጆቻችሁን ምከሩ፣ ገስጹ። በእናንተ ዘመን ያልነበረ በአባት በእናቶቻችን ዘመን የዘረኝነት ነገር ሰምተን አናቅም። እኛ ምስክሮች ነን፣ እኛም በህይወት አለን። እምቢ የሚል ልጅ እግር ከሆነ ርገሟቸው፣ ምከሩ፣ ምከሩ፣ ምከሩ። እምቢ ካሉ መርገም እኮ ነው። በቃ እረግምሃለሁ። ልጆች ይመለሳሉ፣ ይስተካከላሉ። ባለፈው እኮ ተክለው ስላጠጧቸው ነው እንደዚህ ጎምዛዛ የሆኑት። ስለዚህ እምቢ ካሉ እንደ ቀራጭና እንደ አረመኔ ይቆጠራሉ። ቤተሰብ ይችላል። አዎ ምድር ትስማ፣ ሰማይ ትስማ ብለው አባት እናት ልጅ አልሰማም አልከኝ፣ በዘርነት ውስጥ ተው ብለው መምከር መቻል አለ። ልጄ ሰው አትግደል፣ ሁሉም የኛ ነው ብለው ወላጆች ማድረግ አለባቸው። የመጨረሻ መልእክቴ እንደ አዋጅ የእርግማን ልጅ የጥፋት ልጅ ለፌስቡክ ጀግናው ነው። ይሄ ደግሞ ፌስቡክ ላይ ጀግና ነኝ ብሎ በየቀኑ ለሚደነፋው ለእሱ ነው። ጆሮ ካለው ይስማ። ለፌስቡክ ጀግና፣ ለአውሬው ወኪል፣ ለሰይጣን ወኪል ስማ፣ ንስሐ ግባ። ሰው የምታጋድል ባትገባ ለዘላለም ትጠፋለህ። የእርግማን ትውልድ፣ የጥፋት ትውልድ፣ ለመተላለቅና ለመጨራረስ የቸኮለ እፉኝት፣ የእፉኝት ልጅ ስማ። ክፋትና ስድብ እንጂ ከአፍ መልካም የማይወጣ ጠማማ ትውልድ ስማ። በፌስቡክ ላይ ተጥደህ ሰው የምታጋድል ጠማማ ትውልድ ስማ። አፍህ እንጂ አእምሮ የሌለ አፍህ ስድብ እንጂ መልካም ነገር የማይወጣ የዳቢሎስ ወኪል ስማ። ፌስቡክ ላይ ተጥደህ የምትውል ወገንን ከወገኑ ለማጫረስ ከአባትህ ዲያብሎስ እየተጋለብክ ሰውን በዘሩና በጎሳው እንዲተላለቅ ነጋሪት የምትጎስም አዋቂ ነኝ ባይ ፍጹም አላዋቂ የፌስቡክ አርበኛ ወይ ሳይመሽ ንስሐ ግባ። ንስሐ ግባ። ሰው የምታጋድል በጽሁፍህ ሼር በማድረግህ ቁጭ ብለህ ቀኑ ሙሉ ንስሐ ግባ። በዘረኝነት ካንሰር የተያዝክ ካንሰሩን ለሌሎች የምትረጭ የፌስቡክ አርበኛ ስማ፣ ንስሐ ግባ። አፍህ መርዝ እንጂ መልካም ነገር የማያወጣ ተሳዳቢው ተናዳፊው ትውልድ፣ ልብ ክፋት እንጂ መልካም ነገር የማያወጣ የእፉኝት እፉኝት ልጅ ንስሐ ግባ። ከክፋት ተመለስ፣ አለበለዚያ ግን የእግዚአብሔር ሰይፍ ለዘላለም ይበላል፣ የእግዚአብሔር እሳት ይበላል። ፌስቡክ ላይ ተጥደ እዛ በምትወረውረው ሰዎችን የምታጋድል አርበኛ ነኝ የምትል ስማ፣ የዘላለም ንስሐ ባትገባ የዘላለም ቅጣት አለብህ። ስድብን እንደ ጽድቅ፣ ውሸትን እንደ ሃይማኖት የታጠቅ የጥፋት ልጅ፣ የዘንዶ ወላጅ፣ የዘንዶው ልጅ ዛሬ ንስሐ ግባ። ባትገባ ግን
ስላደረከው ነገር ብቻ ሳይሆን ስለኩየ ሐሳብ ጭምር በጌታ ቀን መልስ ተጣለ ለዘላለም ሳትጠፋ ንሳገባ ወገኖቼ ጨርሻለሁ። ስለዚህ ያለንበት ትልቅ መከራ ወቅት ላይ ነው። እኛ እንተባበር ከነዚህ ሰዎች ጋር በዘረኝነት ከዚህ ካለፈው ይበቃናል። ወነንም ከሆነ ንሳህ እንግባ። አዎ የዘረኝነትን ነገር ሼር አድርገን ከሆነ አስተላልፈን ከሆነ የኔ ዘመድ የኔ ዘሮች ተጎድለዋል ብለን ያንን ብቻ ስናቀነቅን ከርመን ከሆነ ካልማወቅ ንሳህ እንግባ። ኢትስ ኦኬ ነው። ካሁን ወዲያ ግን ለህብረት እንስራ። ካሁን ወዲያ ለአንድነት እንስራ። ካሁን ወዲያ ለህብረት ለኢትዮጵያ እንስራ፣ ለአፍሪካ እንስራ፣ ለዓለም እንስራ። እኛ ዘራችን ክርስቶስ ነው። እኛ ምድር አይደለንም። እኛ አማራ አይደለንም። እኛ ትግሬ አይደለንም። እኛ ጉራጌ አይደለንም። እኛ ሲዳማ አይደለንም። ብቻ አይደለንም። እኛ ምድራዊ አይደለንም። እኛ የክርስቶስ ዘሮች ነው ወገኖች፣ ከሰማያዊ ዘር የተወለድን። ስለዚህ ለሱ እንኑር። የእግዚአብሔር ቸርነት የቅዱሳን አባቶቻችን ቃል ኪዳናቸው በረከታቸው በእኛ ላይ አድሮ ለዘላለሙ ይኑር። ለሌሎች በማካፈል የራሳችሁን ኃላፊነት እንድትወጡ በትህትና ጠይቃለሁ። ይህን ትምህርት ለሌሎች በማካፈል የእናንተ አንድ ነፍስ ብናድን የእናንተም ኃላፊነት አለ። ለወንድሞች እንድትካፍሉ በትህትና ጠይቃለሁ። ሰላም፣ እግዚአብሔር ይብዛላችሁ። እንዳትረሳኝ በመዳፍህ ቀርጸኸኛል፣ እንዳትተወኝ
ቲያትር የትዕግስት ሰሌዳ ነው ለኔ ክብር ከጠበኝ ቆሽሻለ አምላኪ በት ያለ ያለናት ያሳደገ ያለባት ተጠበ ሰላም እግዚአብሔር ይብዛላችሁ ደና